ሰላም ለእናንተ ይሁን ቅዱሳን፣ እንዴት ዋላችሁ? እንዴት ሰነበታችሁ? የረዳንና የጠበቀን እግዚአብሔር ስሙ የተባረከ ይሁን። ከጌታ የተነሳ ዛሬም አለን። ዛሬም በሕይወት ሆነን በጌታ ፊት መሆን ችለናል። ዛሬም የመሸው ቀን ነግቶ ውለን ደግሞ ለዚህ ሰዓት ደርሰናል። እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እናንተንም እኔንም በያለንበት የጠበቀን የረዳን ምሕረቱን ከኛ ያላራቀ እግዚአብሔር ስሙ ይባረግ። ከጌታ የተነሳ በሕይወት አለን። ከጌታ የተነሳ ደግሞ እንኖራለን። ስሙ የተባረከና የተመሰገነ ይሁን። እንግዲህ ዛሬ በየዕለቱ እንደምናደርገው ከዚህ በፊት 20 ሰዓት ሲሞላ በየቀኑ ይህንን ፕሮግራም አብረን የምንጸልይበትን አብረን የእግዚአብሔርን ቃል የምናይበትን አብረን ደግሞ በእግዚአብሔር ቃል እውነት ላይ የምንጽናናበትን የተለመደውን ፕሮግራም ከ17 ሰዓት ጀምሮ ማድረግ ጀምረናል። ከዚህ ሳምንት ጀምሮ ይሄ ሳምንት በጾም በጸሎት እንዳለፉት ሳምንታት በሙሉ በጾም በጸሎት በእግዚአብሔር ፊት እየቀረብን ያለንበት ሳምንት ነው። ይህ ሳምንት እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ድረስልን ብለን ለራሳችን ለሕዝባችን ዓለምን እያስጨነቀ በር አዘግቶ ባለው በዚህ በኮሮና ቫይረስ ወረርሽኝ ምክንያት የእግዚአብሔርን ፊት አጥብቀን እየፈለግን ያለንበት ጊዜ ነው። እውነትም ለመናገር በተከታታይ ሳምንታት እንዳየነው ዛሬም ደግመን እንደምንለው በአሁኑ ሁኔታ ተስፋ እግዚአብሔር ብቻ ነው። ከሚታየው ከሚሰማው ነገር ተነስተን ከሚሆነው ነገር ተነስተን እንናገር ብንል ተስፋ እግዚአብሔር ብቻ ነው። ተስፋ ሊደረግበት የሚገባ ተስፋ ቢያደርጉበትም አስተማማኝ እግዚአብሔር ብቻ እንደሆነ ያየንበት ትልቁ ትንሹ ወደ እግዚአብሔር እንዲመለስ ሁኔታው ራሱ ሰውን ገፍቶ ያስገባበት ሁኔታ ነው ያለው። ምን ያህል ከዚህ ሁሉ ሰው ውስጥ ምን ያህሉ በእርግጥ የእግዚአብሔርን ፊት እየፈለገ ነው በዚህ ሰዓት የሚለው አጠያያቂ ነው። ሰው አንዳንድ ጊዜ በአስጨናቂውም ጊዜ ቢሆን ራሱን ለእግዚአብሔር የሰጠ ወይም በእግዚአብሔር ለመተማመን የተዘጋጀ ላይሆን ይችላል። አብዛኛው ሰው በጣም ጥቂቱ ነው በታማኝነት የእግዚአብሔርን ፊት የሚፈልገው እንዲህ በሚያስጨንቀውም ጊዜ እንኳን። ለዚህ ደግሞ ብዙ ማስረጃ መጥቀስ እንችላለን። በዚህ ጊዜ ከልክ በላይ ትርፍ የሚፈልጉ፣ በዚህ ጊዜ በኃጢአት የሚገኙ ጥቅሞችን የሚያሳድዱ፣ ግፍ የሚሰሩ፣ ዕቃ የሚደብቁ፣ ዋጋ የሚያኑሩ ብዙ ናቸው። ይሄ እግዚአብሔርን አለመፍራት፣ ይሄ ፈጽሞ እግዚአብሔርን ካለመፍራት የመነጨ እግዚአብሔርን ካለማወቅ የመነጨ ነው። ይሄ ጊዜ ለሰዎች እየተናገረ ነው። ሰዎች ምን አይነት ምላሽ እየሰጡት እንደሆነ አላውቅም። እኛ ጣሊያን ያለነው እኛ በተዘጉ የምድር አገሮች ወይም የዓለም ክፍሎች እየኖርን ያለ ነው። በተለይ ክርስቲያኖቹ ሌላ አማራጭ የለንም የእግዚአብሔርን ፊት ከመፈለግ ያለፈ እና እግዚአብሔር ፊቱን እንድንፈልግ ስለረዳን እግዚአብሔር ዕድሜ ጨምሮ ለዛሬ ስላደረሰን እንደገና ደግሞ በዚህ ሁኔታ ከያለንበት በአንድ ልብና በአንድ መንፈስ የእግዚአብሔርን ፊት የመፈለግ ዕድል የሰጠን የሰራዊት ጌታ እግዚአብሔር ስሙ የተባረከ ይሁን። ስልጣን በሰማይ ስልጣን በምድርና ከምድር በታች ሁሉ የእሱ የሆነ እግዚአብሔር አምላካችን ተስፋ የምናደርገው ትላንት እንዳየ ነው በተስፋ ደስ ሊለን እንዲገባ የሚያደርገን እግዚአብሔር እድሜ የጨመረልን እግዚአብሔር በዚህ ሁኔታ እንድንገናኝ ስሙን እንድንጠራ ያደረገ እግዚአብሔር ስሙ የተባረከ ይሁን። ነገር የሚጀምረው ወገኖቼ፣ ሰዎች ትልቅ ነገር ማየት የሚችሉት መጀመሪያ ትንሽ በሚመስለው እግዚአብሔር ባደረገላቸው ነገር ውስጥ ማመስገን ሲችሉ እና ትንሽ ይመስላል። በመሰረቱ በየዕለቱ ዕድሜ ተጨምሮልን ስንኖር የነበረነው ኑሮ ትንሽ እንዳልሆነ፣ እውቀታችን እንዳላመጣው፣ ጥበባችን እንዳላመጣው፣ ሀብታችን እንዳላመጣው፣ መድኃኒትም ሕክምናም እንዳላመጣው አይተናል። ምክንያቱም መድኃኒት እየተሰጠው ሕክምና እየተሰጠው ያለፈ ስንቱ ነው ወገኖች። ሰው የሚችለውን ጥረት እያደረገለት በሕይወት መኖር ያልቻለ ስንቱ ነው። የሚናቅ ነው ማለታችን አይደለም። እነዚህ ነገሮች አያስፈልጉም ማለታችን አይደለም። እነዚህን ነገሮች መጠቀም ተገቢ አይደለም እያልን አይደለም። እንዲያውም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህንን ያስተማረው። ለታመሙ ሰዎች
ሐኪም ያስፈልጋቸዋል ወይም ባለመድኃኒት ያስፈልጋቸዋል ያለው እሱ ነው። ግን ትልቁ ትእዛዝ ያለው ትልቁ ስልጣን ያለው ትልቁ ትእዛዝ የመኖር ትእዛዝ የመሞት ትእዛዝ ሊመጣ የሚችለው ጠላት ያወጀውን አዋጅ መሻር የሚችለው እሱ ያወጀውን አዋጅ ደግሞ ማንም ሊቀለብስበት የማይችለው ትልቁ ባለስልጣን እግዚአብሔር ብቻ እና በእግዚአብሔር እርዳታ ነው እድሜ ተጨምሮልን ዛሬ ላይ የደረስ ነው። በእግዚአብሔር እርዳታ ነው እኛና ትዳራችን ልጆቻችን ወይም እግዚአብሔር የሰጠን ቤተሰቦቻችን ዛሬ ላይ የደረስ ነው። በእግዚአብሔር እርዳታ ስለሆነ አቤቱ እግዚአብሔር ሆይ አመሰግናለሁ ልንለው ይገባል። ምስጋናን የሚሰዋ ያከብረኛል አለ። እግዚአብሔርን ማክበራችንን ከምናሳይበት መንገድ አንዱ ስለተሰጠን እስትንፋስ፣ ስለተሰጠን ህይወት፣ ስለተጨመረልን እድሜ፣ ተኝተን መነሳት ስለመቻላችን እግዚአብሔርን ማመስገናችን። ተኝተን አልቀረንም ወገኖቼ፣ ተኝተን አልቀረንም። በሌሎች ሰዎች ላይ የደረሰው በጣም አሳዛኝ አሰቃቂ፣ በማንም ላይ እንዲደርስ የማንመኘው የማንፈልገው ነገር አልደረሰብንም። የፈራ ነው አልደረሰብንም። የእግዚአብሔር ምሕረት ከልሎን በእኛ መልካምነት ላይ የተመሰረተ ሳይሆን፣ በእኛ በጎነት ላይ የተመሰረተ ሳይሆን፣ በእኛ ከሌላው ሰው የተሻለ ሰው መሆን ላይ የተመሰረተ ሳይሆን፣ በእግዚአብሔር ምሕረት ላይ ተመስርቶ ዛሬም በሕይወት አለን። እግዚአብሔር ስሙ ብሩክ ይሁን። ዛሬም በጣሊያን ምድር በሕይወት አለን። ዛሬም በየቤቶቻችን አቤቱ እግዚአብሔር ሆይ ዓይኖቼን ወደ አንተ አነሳሁ፣ ረዳቴ ከወዴት ይምጣ? ወደ ተራሮች ብመለከት ረዳት የለም፣ ወደ ሰው ብመለከት ሰው ሁሉ ለራሱ ተደብቋል፣ ወደ ኃያሉ ብመለከት ኃያሉም ኃይሉ ከርቶታል፣ የወገቡ ጅማት ተፈቷል፣ አንተ ግን በዙፋን ላይ ነህ ብለን እግዚአብሔር ዕድሜ ጨምሮልን ዛሬ ላይ ደርሰናል። እግዚአብሔር ቀን ጨምሮልን ዛሬ ደርሰናል። ምንም እንኳን አድርጉ የተባልነውን ከኛ የሚጠበቀውን ቤታችን ተሰብስበን መቀመጥ እንደሚገባን ተረድተን እቤት ብንቀመጥም እግዚአብሔር እርቶን በሕይወት አለን። አዎ እውነት ነው። ዛሬ በየሆስፒታሉ ስንት ሰው ነው እያለቀ ያለው? ስንት ሰው ነው በየሆስፒታሉ ከሞት ጋር ተፋጦ ያለው? ዶክተሮች እያለቀሱ፣ ነርሶች እያለቀሱ እግዚአብሔር ሆይ ይህ ሰው ይህቺ ሰው እያሉ ስንት ሰው ነው በእጃቸው እየሞተ ያለ? ስንት ወገኖቻችን ናቸው በእግዚአብሔር ጥበቃ በሞትና በሕይወት መካከል ያሉትን ሰዎች እያገለገሉ ያሉ? ወገኖቼ እግዚአብሔር በምሕረቱ ለዛሬ ስላደረሰ ልናመሰግነው ይገባል። በአጠገብ ሺህ በቀኝ 10 ሺህ ይወድቃሉ፣ ወደ አንተ ግን አይቀርብም፣ በአይኖች ብቻ ትመለከታለህ የሚለውን እኮ እውነት ለመናገር እንደ መታበይ እንዳይቆጠርብን እንጂ አንዳንዶች በተሳሳተ መንገድ አይረዱን እንጂ አሁን እኮ በአጠገባችን ሺህ በቀኛችን 10 ሺህ እየወደቀ ነው በሕይወት እየኖርን ያለ ነው። ከእግዚአብሔር ምሕረት የተነሳ በሺዎች ናቸው ሰዎች የሚያልቁት። በየቀኑ በሺዎች ሰው ያልቃል። ትላንት ነበሩ የተባሉ ትላንት ለሰው የሚያስፈልገው ነገር ያስፈልጋቸዋል ሲባሉ የነበሩ ዛሬ በሕይወት የሉም። ያንን ስንመለከት በአጠገባችን መቅሰፍቱ፣ በሽታው፣ መከራው ሺዎችን እየወሰደ ነው። ሺዎችን ያለ ዕድሜያቸው እየወሰዳቸው በቀኝ 10 ሺህ ተብሎ እንደተጻፈ 10 ሺዎች እየተወሰዱ ነው። አዎ በጣም በሚያሳዝን ሁኔታ የሰው ልጅ በእኔና በእናንተ ዕድሜ አይተነው የማናቀው መከራ እየደረሰበት ነው። የሰው ልጅ በእኔና በእናንተ ዕድሜ ያልሰማነው አይነት ቸነፈር ድሃ፣ ባለጸጋ፣ ሀብታም፣ ኢትዮጵያዊ፣ ኤርትራዊ፣ ነጭ፣ ጥቁር ሳይል ነጭ ቢጫ ሳይል መቅሰፍት ከምድር ላይ ሰውን እየወሰደው ነው። በጣም በሚያሳስብና በሚያስፈራ ሁኔታ የሰው ልጅ እየተቀጨ ነው። አገራችን ያለውን ዜና ስሰማ የ9 ወር ሕፃን ጨምሮ ሰው ተይዟል። የ9 ወር ሕፃን በቫይረሱ ተይዛል። አንዳንዱ ሰው በሰለጠነው ዓለም ያለው አንዳንዱ ሰው እኔ እኮ ዕድሜ ጠግቤ ያለው 70 ዓመት ሞልቶኛል፣ 50 ዓመት ሞልቶኛል፣ 60 ዓመት ሞልቶኛል፣ ግድ የለም የእኔ መተንፈሻ ለወጣቱ ይሰጥ ብሎ እየለቀቀ ነው። እኔን በአርቲፊሻል መንገድ አስተንፍሳችሁ የእኔን ዕድሜ ከመቀጠል ማሽኑ ስለሌለ ከእኔ ይልቅ ወጣት ለሆነው ሰው ማሽኑ ይሰጠውና እኔ ልሙት እያለ ነው። እኛ ሀገር የሰማነው የ9 ወር ሕፃንን ጨምሮ የ9 ወር ጨቅላ ሕፃንን ጨምሮ ሰዎች በቫይረሱ በምድር ላይ ተይዘዋል። በጣም የሚያሳዝንና በጣም የሚያስፈራ ነገር ነው ያለው። ጠቅለላ አድርጌ እስቲ መጀመሪያ ወደ እግዚአብሔር ቃል ሳልወስዳችሁ ጠቅለላ አድርጌ አጭር ነገር ልናገር። ከዛ በፊት እስቲ ጌታን እናመስግን፣ የረዳንን የጠበቀንን። መቼም ለእግዚአብሔር ምን ይመለስለታል ወገኖቼ?
መቼም እግዚአብሔር ስለጠበቀው ምን ይከፈለዋል? ምንስ ይፈልጋል ከሰው? ምንም አይፈልግም እግዚአብሔር። እሱ ሙሉ አምላክ ነው። እሱ ሁሉን የሚችል አምላክ ነው። እሱ ሁሉ በእጁ ሁሉ በደጁ ነው። የዘላለም አምላክ ለዘላለም የሚኖር የሚያኖር ነው። የሞትና የሲኦል መክፈቻ ያለው ነው። እድሜ መጨመር የሚችል እድሜ መቀነስ የሚችል ነው። አቤቱ እግዚአብሔር ሆይ በምሕረትህ እድሜ ጨምረህ በሕይወት እንድንኖር ፈቅደህ እግዚአብሔር ሆይ ዛሬ ላይ ደርሰን በዚህ ሁኔታ እኔና ወገኖቼ ከያለንበት በፊትህ እንድንከማች ምሕረትህ ስለረዳን ጌታ ሆይ አባትነትህ ስለተሸከመን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቃልህ እንደሚል ያልጠፋ ነው፣ ዛሬ ላይ የደረስ ነው፣ ቀን የተጨመረልን፣ እስትንፋሳችን በውስጣችን ያለችው፣ ወጥተን የገባ ነው፣ ተሸሽገን ባለንበት እንኳን የተጠበቅ ነው፣ ከምሕረትህ ከማያልቀው ቸርነትህ የተነሳ ነው። በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። አሁንም እግዚአብሔር ሆይ ከነ ድካማችን ከነ ጉድለታችን እግዚአብሔር ሆይ ወደምትምር ወደምትራራ ወደ አንተ መተናል። አቤቱ በጌታ በኢየሱስ ክርስቶስ ስም እኔና ህዝብህን ይቅር በለን። እኔና ወንድሞቼን እህቶቼን ጌታ ሆይ በዚህ ሰዓት አንተን ተስፋ አድርገው ቀና ብለው የሚመለከቱትን በድካማቸው የተጸጸቱትን እግዚአብሔር ሆይ ድረስልኝ ብለው የሚያለቅሱትን ሁሉ በምሕረት ትመለከተን ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ተብሎ እንደተጻፈ የምድር ተስፋ አንተ ብቻ ነህ ጌታ ሆይ። የዓለም ተስፋ፣ የሃያላን ተስፋ፣ የጠቢቡ ተስፋ እግዚአብሔር ሆይ የታናሹ የታላቁ ተስፋ አንተ ብቻ ነህ። ሌላው ሁሉ ተስፋ ተደርጎበት የሚክድ ነው። ሌላው ሁሉ ተስፋ ተደርጎበት አቅሙ ውስን፣ እውቀቱ ውስን ነው፣ ስልጣኑ ውስን ነው። አንተ በማይወሰን ስልጣን ተስፋችን ስለሆንክ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ ጌታ ሆይ በዚህ ሰዓት ከእውቀትህ ከቃልህ የምንማረው ጌታ ሆይ ሰላማችንን እንዲያበዛ፣ በአንተ ላይ ያለንን እምነት እንዲያበዛ፣ የምንራመደውን እርምጃ የእውቀትና የጥንቃቄ እንዲያደርገው እንድትረዳን እጸልያለሁ። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ እግዚአብሔርን የሚያውቅ ሕዝብ ይበረታል ያደርግማል ተብሎ እንደተጻፈ ከቃል የተነሳ ብርታት ያገኘን፣ ከቃል የተነሳ ማድረግ መከናወን ያገኘን፣ ከቃል የተነሳ ጌታ ሆይ ይህን ዘመን የሚያሳልፍ ይህን ሁኔታ የሚያሳልፍ ጸጋ ከአንተ ዘንድ እንዲያገኘን እንለምንሃለን። ይህን ሁሉ የምንለምነው ጌታ ሆይ ስለ ምሕረትህ ነው፣ ስለ ልጅህ ስለ ኢየሱስ ክርስቶስ ነው። ስለ ብቃታችን አይደለም ጌታ ሆይ። ድካማችንን እናውቃለን፣ ጉድለታችንን እናውቃለን። አቤቱ ጌታ ሆይ የምሕረት ፊትህ በላያችን ትብራ። እግዚአብሔር የዘላለም አምላክ እንዲህ ልታደርግ ወደ በሕይወት ስላኖርከን በዚህ ሁኔታ ደግሞ ስላሰባሰብከን እናመሰግናለን። ክብር በሰማይ ክብር በምድር ክብር ከምድርም በታች ለታላቁ ስምህ ለአንተ ብቻ ይሁን። ማንኛውም የሰይጣን ምክር በምስራቅ በምዕራብ በሰሜን በደቡብ በውስጥና በውጪ በቅርብና በሩቅ በጌታ በኢየሱስ ክርስቶስ ያው ስም የታሰረ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን ስራው ይመታ፣ እቅዱ ይመታ፣ ቀስቱ ሁሉ በኢየሱስ ክርስቶስ ስም ይሰበር። ከኔ ዘንድ አይደለምና በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ ጠላት የሰራብን መሳሪያ በጌታ በኢየሱስ ስም አይከናወን። በጌታ በኢየሱስ ክርስቶስ ስም ከንቱ ይሁን። ጌታ ሆይ ስለሰማህን፣ ሁል ጊዜ ስለምትሰማን፣ ከስትንፋሳችን ይልቅ ቅርባችን ስለሆንክ ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ቅዱሳን በጌታ በኢየሱስ ስም እንደገና ሰላም እላችኋለሁ። እንግዲህ በተለይ ከጣሊያን ውጭ የሆናችሁ ይህን ፕሮግራም የምትካፈሉ ይህንን ፕሮግራም የምንካፈለው ከጣሊያን ነው፣ ከጣሊያን ሮም ከተማ። ይሄ የኮሮና ቫይረስ ከፍተኛውን አደጋ ካደረሰበት ምድር ነው። እግዚአብሔር በሕይወት ጠብቆን ጌታ ረድቶን ጸጋውን አብዝቶልን እኛን የረዳ እግዚአብሔር ሌሎችን እንደሚረዳ ሌሎችን እንደሚያጽናና እየተናገርን ያለ ነው። ለእኛ እድል የሰጠ እግዚአብሔር አሁንም ለኢትዮጵያውያን ለኤርትራውያን ተስፋ እንደሆነ እየተናገርን ያለ ነው። ብቸኛ መፍትሄ ኢየሱስ ስለሆነ፣ ብቸኛ መፍትሄ ብቸኛ መዳኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ በተዘጋ ቤት ውስጥ እንኳን ሆነን የጌታን መልካምነት የጌታን መሐሪነት የጌታን ጠባቂነት እንናገራለን። ስለዚህ ኢትዮጵያውያን ኤርትራውያን ወንድሞቻችን እባካችሁ ስሙ፣ ከተመክሯችን ምክር ውሰዱ። እኛ ካለፍንበት እዚህ ምድር ላይ ከሆነው ነገር ምክር ውሰዱ፣ ተመክሮ ውሰዱ። ይሄንን
ቀጥታ ስርጭት የምታዩ ወንድሞችና እህቶች ሌሎች እውነትን ሰምተው እውቀቱን አግኝተው መትረፍ ይችሉ ዘንድ በቀጥታ ሼር አድርጉላቸው። አሁን የሆኑ እያየነው ባላችሁ አቅጣጫ ሁሉ ለሌሎች እንዲደርሳቸው ሼር አድርጉ። ወገኖቼ ጌታ ከሰማይ ሲመጣ ወደ ሰው ልጆች ይዞ የመጣው የመጀመሪያው ነገር ቢኖር እውነትን ማወቅን ነው። ብርሃን ሆኖ ነው የመጣው። ጨለማ በሆነው ነገር ላይ ሊያበራ ነው የመጣው። አጋንንታዊ በሆነው ነገር ላይ የእግዚአብሔርን ብርሃን እውቀት ሊያበራ ነው የመጣው እና እውቀት በጣም መሰረታዊ ነው። በዚህ ጊዜ ስለ ነገሮች እውነተኛ እውቀት ሊኖረን ይገባል። እውነተኛ ገጽታቸውን መረዳት አለብን። እውነቱን ተረድተን በዚያ እውነት ውስጥ ስንመላለስ፣ በእውነት ላይ ቆመን ስንጠነቀቅ፣ በእውነት ላይ ቆመን እግዚአብሔርን ስናመልክ፣ በእውነት ላይ ቆመን ስንጸልይ እግዚአብሔር ይሰማናል። ጸሎት እንኳን መጸለይ ያለበት የእግዚአብሔር ቃል ሲናገር እንዲህ ይላል። ጸሎት እንኳን መጸለይ ያለበት ምን ይላል መጽሐፍ ቅዱስ? እግዚአብሔር የኃጢአተኞችን ጸሎት አይሰማም ይላል። እግዚአብሔር የኃጢአተኞችን ጸሎት የማይሰማ ከሆነ ጸሎት ስለ ጸለይን አይደለም የምንሰማው። በክርስቶስ በኩል ኃጢአታችን ታጥቦ ምህረት ተቀብለን ስንጸልይ ነው የምንሰማው። ስለዚህ እንደው መጸለያችን ብቻ እንዳይታሰብ፣ መጸለይም እንኳን እግዚአብሔር በሚሰማበት መንገድ እንዲሆን ሰዎች ስለ ጸሎትም እውቀቱ ሊኖራቸው ይገባል። እውነቱን ሊያውቁ ይገባል። ከበሽታው ራስን ስለመጠበቅም እንደዚሁ ሰዎች እውነተኛውን እውቀት ልናገኘው ይገባል፣ ሊያገኙት ይገባል። እውነትን ደግሞ የደረሱበት ያገኙት ያወቁት ጌታ ወደዛ መድረስ የሰጣቸው ካላካፈሉት አይደርስም። ለዚህ ነው ጌታ ሲናገር እናንተ የዓለም ብርሃን ናችሁ አለ። እናንተ ጋር ብርሃን አለ፣ ወደ ሌላው የሚያበራ ሌላው ጋር የሚደርስ ሌላው ጋር ላለው ጨለማ መብራት ምክንያት የሆነ። ለዚህ ነው እንግዲህ እኛ የተቀበልነውን እውቀት እኛ የገባንን እውነት ከጌታ ቃል የተማርነውን እውነት ለሌሎች ላልደረሱበት ለሌሎች ላላወቁት ልናካፍለው የሚገባው። ለዚህ ነው እንግዲህ ኢቭን እውነትን የሚናገሩ የእግዚአብሔርን ሰዎች ባገኘን ቁጥር ያ እውነት ለሌሎች ሰዎች እንዲደርስ ቴክኖሎጂውንም እንኳ በመጠቀም ሼር ማድረግ ያለብን፣ ማስተላለፍ ያለብን። ለምን? ሰይጣን ሰዎችን በጨለማ ነው መያዝ የሚፈልገው። ባለማወቃቸው እንዲያዙ ይፈልጋል። ባለማወቃቸው ጠንቅ የሚለው ለዚህ ነው እግዚአብሔር ቃል ሰዎች ባለማወቃቸው ጠንቅ የእግዚአብሔር ጠላት፣ የራሳቸው ጠላት፣ የሰው ጠላት ሊሆኑ ይችላሉ። ባለማወቅ ሰው ሆነ ብሎ ብቻ የሚያጠፋ አይደለም። ሰው ባለማወቅ ያጠፋል። ባለማወቅ የሚያጠፋውን እውቀት ሲያገኘው ይለወጣል። የእውነት እውቀት ነፃ ያወጣል። ለዚህ ነው ጌታ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ስለዚህ ዛሬ ይሄ የምንሰማው የእግዚአብሔር ቃል እውነት፣ ይሄ አሁን እኛ እዚህ ጣሊያን ምድር የምንኖረው ያለፍንበት ህዝባችን እዚህ ከተማ ያለው ህዝባችን ያለፈበት ነገር የሚያሳየው እውነት የሚያስተምረው እውነት ለሰዎች ህይወት መለወጥ ምክንያት ይሆናል ማለት ነው። ለጥንቃቄ በጣም ምክንያት ይሆናል። እስቲ ጠቅለል አድርጌ ዓለም ምን ትመስል ነበር የሚለውን ላሳያችሁ። በመላው ዓለም 1,346,004 ሰዎች በዚህ ቫይረስ ተይዘዋል። እስካሁን 1,346,004 ሰዎች በመላው ዓለም የሞቱ ሰዎች 74654 ናቸው። 74654 ሰዎች ሞተዋል እስካሁን። አሜሪካ ያለው በከፍተኛ ፍጥነት አሁንም እየወጣ ነው ወደ ላይ። አሜሪካ ውስጥ በከፍተኛ ፍጥነት የሚሞተው ሰው ቁጥር ጨምሯል። 367004 ሰዎች በቫይረሱ ተይዟል። 367004 ሰዎች አሜሪካ ውስጥ የሞቱት ሰዎች 10871 ናቸው። ይሄ አሁን የምነግራችሁ እስከ ዛሬ 12 ሰዓት ድረስ፣ በኋላ 12 ሰዓት ሲሞላ ተጨማሪ ቁጥር ነው የምናገኘው። ከዛ በፊት ያለው የትላንትናንና መሀል ላይ አፕዴት የተደረገውን ዳታ ያሟላ ነው። ስለዚህ አሜሪካ ውስጥ ብቻ የሞቱ ሰዎች ስንት ናቸው ቢባል 10871 በአጭር ቀን ውስጥ ነው የሆነው። በአሁኑ ጊዜ በአሳሳቢ ሁኔታ ያሉ አሜሪካ ውስጥ ስንት ናቸው? 47540 በሞትና በህይወት መካከል ያሉ ሰዎች 47540 ሰዎች አሜሪካ ውስጥ በሞትና በህይወት መካከል አሉ። በአርቲፊሻል መንገድ እንዲተነፍሱ ተደርጎ ህይወታቸውን ለማትረፍ ጥረት እየተደረገ ነው። እዛው አሜሪካ ውስጥ በአጠቃላይ በአሁኑ ጊዜ ቀጣዩ ነገራቸው ምንድን ነው? ምን ሊሆን ይችላል? በህይወት ነው የሚኖሩት? ይሞታሉ ተብሎ በሁለት መንታ መንገድ ላይ ያሉ እግዚአብሔር ጣልቃ ገብቶ ይርዳቸው እንጂ በሁለት መንታ መንገድ ላይ ያሉ ሰዎች ስንት ናቸው? 336462 ሰዎች ናቸው። 336462 ሰዎች ቀጣዩ ነገራቸው አይታወቅም። ወደ ጣሊያን ስንመለስ እኛ ወደምንኖርባት ወደ ጣሊያን ስንመለስ 132547 ሰዎች በአጠቃላይ በቫይረሱ ተይዘዋል። 132547 ሰዎች
የሞቱት ሰዎች 16523 ናቸው። 16523 እንደው ከጃንዋሪ ጀምረን እንያዘውና ከጃንዋሪ ጀምረን ስንቆጥር እንግዲህ በሶስት ወር ውስጥ አሁን አራተኛ ወር ከጀመርን ሰባተኛ ቀናችን ነው። በሶስት ወር ጊዜ ውስጥ 16523 ሰዎች ሞተዋል ስናስጠጋጋው። ይሄ ከፍተኛ መቅሰፍት ነው ወገኖች። ይሄ ከፍተኛ ጥፋት ነው ለሰው ልጅ። በዚህ ቫይረስ የሞቱ ሰዎች እናያላቸው። የዳኑ በሽታው ከያዛቸው በኋላ የዳኑ ሰዎች ጣሊያን ውስጥ 22837 ሰዎች ናቸው። 22837 ሰዎች። ምን ማለት ነው ወገኖቼ? በእግዚአብሔር እንታመን እንጂ የእግዚአብሔርን ፊት እንፈልግ እንጂ በሽታው የያዘ ሁሉ ይሞታል ማለት አይደለም። መፍራትን ማስወገድ ያስፈልጋል። የእግዚአብሔርን ፊት በጸሎት በንስሐ መፈለግ ያስፈልጋል። አስፈላጊውን በሰው አቅም ሊደረግ የሚችለውን ጥንቃቄ የሕክምና እርዳታ ማግኘት ያስፈልጋል። ሊደረጉ በሚገባቸው ጥንቃቄዎች ላይ የተወሰኑ ነገሮችን መናገር እፈልጋለሁ ወደ በኋላ ላይ ይሄንን ኢንፎርሜሽን ከነገርኳችሁ በኋላ። አንዳንድ ሕዝባችንን ሊጠቅሙ ይችላሉ ብዬ የማስባቸው ነገሮች በሙያው የሰለጠኑቱ በዚህ ዘርፍ የተሰማሩቱ የሰጡትን ኢንፎርሜሽን የሰጡትን ማስረጃ በአማርኛ ተርጉሜ ለማዘጋጀት ሞክሬያለሁ እና በአጠቃላይ እንግዲህ በአሁኑ ጊዜ ጣሊያን ውስጥ በአሁኑ ጊዜ በአሳሳቢ ሁኔታ ያሉ በሞትና በሕይወት መካከል ያሉ ጣሊያን ውስጥ ስንት ናቸው? 3898 ሰዎች ናቸው። 3898 ሰዎች በሞትና በሕይወት መካከል ያሉት በአርቲፊሻል መንገድ እንዲተነፍሱ ተደርጎ ሕይወታቸውን ለማትረፍ ጥረት እየተደረገ ነው። ቫይረሱ እንደምታውቁት ሰዎችን ካጠቃ በኋላ መተንፈስ እንዳይችሉ፣ በራሳቸው ሳንባ መጠቀም እንዳይችሉ የሳንባን የመተንፈስ አቅም የሚመታ ነው። ይህንን የመተንፈስ አቅም ከመታ በደማችን ውስጥ ኦክሲጅን መዘዋወር ስለሚያቆም ሰው በቀላሉ ሊሞት ይችላል። ይህን ለማስወገድ የሰለጠኑት አገሮች ውስጥ እየተደረገ ያለው ምንድን ነው? የሰው ሳንባ በአርቲፊሻል መንገድ እንዲተነፍስ በማሽኖች ድጋፍ ይሰጠዋል፣ እርዳታ ይሰጠዋል። ይህን ስናስብ ኢትዮጵያ ታሳስባለች። ይህን ስናስብ ኤርትራ ታሳስባለች። ማሽኖቹ በሌሉበት፣ ብዙ ሆስፒታሎች በሌሉበት እግዚአብሔር በምሕረቱ ካልከለለን በስተቀር ምንድን ነው ሊሆን የሚችለው የሚለውን ስንመለከት በጣም አሳሳቢ ነው። እንደዛም ሆኖ እነዚህ ሰዎች 3898 ናቸው በአሁኑ ጊዜ ጣሊያን ውስጥ በሞትና በሕይወት መካከል ያሉ። ስፔን ያሉትን ስንመለከት 136675 ሰዎች በአጠቃላይ ተይዘዋል። የሞቱት 13341 ናቸው። በአጠቃላይ በአሁኑ ጊዜ የዳኑ ሰዎች 43208 ናቸው። አሁን ደግሞ ቀጣዩ እድል ፈንታቸው ምን ይሆን ተብሎ በስጋት ላይ ያሉ ሁለት መንታ መንገድ ላይ ያሉ ስፔን ውስጥ 85504 ሰዎች ናቸው። ወደ ጀርመን ስንመጣ ከአውሮፓ ውስጥ ሌላኛዋ ከፍተኛውን ቁጥር ያዘችው ጀርመን ናት። መጀመሪያ ጣሊያን፣ ቀጥሎ ስፔን፣ ቀጥሎ ጀርመን ናቸው። የእኛዋ ጣሊያን አንደኛ ደረጃ ሆና ተቀምጣለች እስካሁን በሚሞተውም ሰው ቁጥር በተያዘ ሰው ቁጥር ስፔን አንደኛ ናት። በሞተ ሰው ቁጥር ግን አሁንም ጣሊያን አንደኛ ናት። ጀርመን 103375 ሰዎች እስካሁን ሰዓት ድረስ ተይዘዋል። ከነዚህ ውስጥ 1810 ሰዎች ሞተዋል። 36081 ሰዎች ደግሞ ተርፈዋል። አሁንም እግዚአብሔር በምሕረቱ ሕዝቡን እንዲያተርፍ የኔና የእናንተ ምልጃ፣ ልመና፣ ጸሎት በጣም አስፈላጊ ነው። ቅዱሳን እግዚአብሔር በምሕረቱ ሕዝቡን እንዲያስብ በፈረሰበት በኩል የሚቆም የሚማልድ፣ አቤቱ እግዚአብሔር ሆይ ነገሥታቶቻችንን ሕዝባችንን አንተን በድሎ የኖረውን በኃጢአት መንገድ የሄደውን ያላወቀህን ማር ብለን የምሕረት ጸሎት በእግዚአብሔር ፊት የምልጃ ጸሎት የንስሐ ጸሎት በእግዚአብሔር ፊት መግባት አለብን። ይሄ ሳምንት በዚህ በሮም ያለነው የወንጌል አማኞች አብያተ ክርስቲያናት ኅብረት ያወጅነው የጾም ጸሎት ጊዜ ነው። በየቦታው እየተጸለየ ነው ያለው። ጸሎትን የሚሰማ እግዚአብሔር በዙፋኑ ላይ አለ ወገኖች። እግዚአብሔር ጸሎት ይሰማል። እግዚአብሔር ይሄን ጊዜ ፊቱን እንድንፈልግ ሊጠቀምበት ይፈልጋልና በዚህ ላይ ሁላችንም በጸሎት ልንተጋ ይገባል። ወደ አፍሪካ ስንመለስ ኢትዮጵያ ውስጥ 52 ሰዎች እንደተያዙ እርግጠኛ ተሆኗል። 52 ሰዎች ሁለት ሰዎች ሞተዋል። ከ52ቱ ሰዎች ውስጥ አራት ሰዎች ደግሞ ድነዋል፣ አገግመዋል ተብሏል። በአሁኑ ጊዜ በመስቀለኛ መንገድ ላይ ያሉ 46 ሰዎች ናቸው። ከነዚህ 46 ሰዎች ውስጥ አንዷ የ9 ወር ሕፃን ናት። በጣም ያሳዝናል ወገኖች። የ9 ወር ሕፃን በአሳሳቢ ሁኔታ አሉ የሚባል ኢትዮጵያ ውስጥ አንድ ሰው ነው።
እንግዲህ በአጠቃላይ እስካሁን ኢትዮጵያ ውስጥ የተገኘው 52 ሰው ብቻ ነው ማለት ነው። ለምንድን ነው 52 ሰው ብቻ የተገኘው? ቸልልን ሊገባል ወይ? በቃ አገራችን ሰላም ነው ማለት አለብን ወይ የሚለውን ስንመለከት ትንሽ የጣሊያንን የመጀመሪያ ሰሞን ሁኔታ ማሰብ በጣም አስፈላጊ ነው። ጣሊያን ውስጥ መጀመሪያ 70 ሰው አካባቢ ነበር የተያዘ። 70 ሰው አካባቢ ሞቶ ወደ 1000 ምናምን ሰው አካባቢ ሞቶ ህዝቡ ግን ቸልተኛ ነበርና በዛ ጊዜ እኛ ጋር ምንም ችግር የለም ብለው መወሰድ የሚገባውን እርምጃ ሳይወስዱ የጥንቃቄ እርምጃዎችን ሳይወስዱ በመቆየታቸው በአጭር ጊዜ ውስጥ ይሄ ሁሉ ሰው እንዲሞት ምክንያት ሆነ ማለት ነው። ስለዚህ እኛ አገር ለምንድን ነው የታመመው ሰው ቁጥር የቀነሰው? እግዚአብሔር ፈጽሞ ህመምን ያርቅልን። እግዚአብሔር ፈጽሞ ያችን ምድር ይከልላት። ድሃ ምድር ኢትዮጵያ፣ ድሃ ምድር ኤርትራ፣ ሐኪሞቿ ውስን፣ ማሽኖቿ ውስን፣ በራሷ አቅም ምንም ማድረግ የማትችል አገር፣ ሀያላኑ ያልቻሉትን ድሃው አገር እንደማትችለው ግልጽ ነው። ስለዚህ በእግዚአብሔር ፊት መጸለያችን በጣም አስፈላጊ ነው። መጠንቀቃችን በጣም አስፈላጊ ነው። ግን ወደ ሰው ዳታ ስንመጣ፣ ወደ ሰው ኢንፎርሜሽን ስንመጣ ኢትዮጵያ ውስጥ እስካሁን የተደረገው ምርመራ ስንት ሰው በቫይረሱ ተይዟል የሚለውን ለማወቅ ምርመራ የተደረገው ለ1843 ሰዎች ብቻ ነው። ለ1843 ሰዎች ብቻ ነው ምርመራ የተደረገው። ከ1843 ሰዎች ውስጥ ነው እንግዲህ 52 ሰዎች በቫይረሱ መያዛቸው የታወቀው። ምርመራ ስላልተደረገ እርግጠኛውን ማወቅ አይቻልም ማለት ነው። ፈረንጆቹም መጀመሪያ ሰሞን ላይ ጣሊያን ውስጥ ብዙ ምርመራ ተደረገ። ጣሊያን በጣም ተመታለች፣ ጣሊያን በጣም ተይዛለች፣ ጣሊያን ከሌላው አገር ይልቅ ተበክላለች፣ የእኛ አገር ሰላም ነው ብለው እነ ፈረንሳይ እነ ጀርመን ብዙ ነገር ተናግረው ነበር። በጊዜው ጣሊያን ውስጥ ብዙ ሰው መያዙ የታወቀው የጣሊያን መንግስት ብዙ ምርመራ እንዲደረግ ስላዘዘ ነበር። ብዙ ሰዎች እንዲመረመሩ ማን እንደተያዘና ማን እንዳልተያዘ ለማወቅ እንዲቻል ምርመራ እንዲደረግ አዘዘ። በዚህ ምክንያት ብዙ ሰው ተመረመረ። ከተመረመሩት ውስጥ ብዙዎች ተገኙ ማለት ነው። እንዲሁ እኛ አገር ምርመራ ስላልተደረገ አገር ሰላም ነው ብሎ ሰው ከሰው ጋራ ድሮ ይኖር በነበረበት መንገድ መኖር የለበትም። መጠንቀቅ አለበት ወገኖች፣ መጠንቀቅ አለበት። ይሄ ሶሻል ዲስታንስ የሚባለው ማህበራዊ ርቀት የሚባለው ተራርቆ መሄድ፣ እጅ መታጠብ፣ ጭንብል ማጥለቅ፣ እነዚህን በተመለከተ ሊደረግ የሚገባው ጥንቃቄ በጣም አስፈላጊ ነው። እዚህ ላይ ጥቂት ነገር እናገራለሁ። ወደ ኤርትራ ስንመጣ በአጠቃላይ እስካሁን ድረስ እንደተያዙ የታወቀው 31 ሰዎች ብቻ ናቸው። 31 ሰው የሞተ ሰው የለም የሚል ኢንፎርሜሽን ነው እስካሁን ያለው። ስንት ሰው ተመርምሮ 31 ሰዎች ብቻ እንደተያዙ ግን አይታወቅም። የእኛ አገሩ የኢትዮጵያው 1843 እንደተመረመሩ ኢንፎርሜሽኑ ወጥቷል። ኤርትራ ውስጥ ግን ስንት ሰው እንደተመረመረም አይታወቅም። ስለዚህ አሁንም ፕሮባቢሊቲው ምንድን ነው? ብዙ ሰው ስላልተመረመረ የተገኘው ምልክቱ የተሰማቸው ያመኛል ብለው ሆስፒታል የሄዱ ወይም በተለየ አጋጣሚ የተመረመሩ ጥቂት ሰዎች ብቻ ናቸው የታወቁት የሚለውን ያሳያል። ስለዚህ በጣም ጥንቃቄ ሊደረግ ይገባል ማለት ነው። በጣም ጥንቃቄ ሊደረግ ይገባል። ለመሆኑ እኛ ኢትዮጵያውያን በተለይ ኢትዮጵያ ያለን ቤት መቀመጣችን፣ እኛ ኤርትራውያን ቤት መቀመጣችን ምንድን ነው ጥቅሙ? ለምንድን ነው ቤት መቀመጥ አስፈላጊ የሆነው? ለምንድን ነው ማህበራዊ ርቀት በአሁኑ ጊዜ መጠበቅ አስፈላጊ የሆነው የሚለውን ስንመለከት ሰው ተወስኖ እቤት መቀመጡ የቫይረሱን ስርጭት ይከለክላል። እኔና እናንተ ወደ ውጭ በመውጣት ከሌሎች ጋር ተገናኝተን ቫይረሱ እንዳለባቸው ከሚያውቁም ሆነ ከማያውቁ ሰዎች ቫይረሱ እንዳያገኘን ተጋላጭ እንዳንሆን ያደርጋል። ስለዚህ እቤት መቀመጥ ወይም ደግሞ ተሰብስቦ ለተወሰነ ጊዜ መቀመጥ መሰረታዊ ነው። ነገሩ መድኃኒት የለውም። ራስን መጠበቅ የሚያስችሉ ሐኪሞች የሚመክሯቸው ነገሮች አሉ። እሱንም ወደኋላ ላይ ጠቅሰዋለሁ። ነገር ግን መድኃኒት የለውም። ያለው ብቸኛ መፍትሄ በአሁኑ ጊዜ ቤት ውስጥ በመቀመጥ ራስን ለአደጋ ተጋላጭ ከመሆን መጠበቅ ነው። ስለዚህ እንቅስቃሴያችን መገደብ አለበት፣ ለራሳችንና ለቤተሰቦቻችን ለሕዝባችን ስንል ማለት ነው። ሌላው በቤት ውስጥ መቀመጣችን የሚጠቅመው ምንድን ነው? በአሁኑ ጊዜ በቫይረሱ የተያዙትን ሰዎች ጥቂት ያደርጋቸውና እነዚህ ጥቂት ሰዎች ሐኪም ቤት ሄደው የመታከም እድል እንዲያገኙ ያደርጋል። ብዙ ሰው ከታመመ፣ ብዙ ሰው በቫይረሱ ከተጠቃ ሆስፒታሎች ሊጨናነቁ ነው። ዶክተሮች ማንን አክመው ማንን ይተውታል? ለማን ደርሰው ማንን ይተዋሉ? አስቸጋሪ ነው ወገኖች። ሁሉም በቫይረሱ ከተጠቃ
ስፍር ቁጥር የሌለው ሰው በቫይረስ ተጠቅቶ ሁሉም የነፍስ አድን እርዳታ እንዲደረግለት ወደ ሆስፒታል የሚሄድ ከሆነ ማሽኑ በሌለበት ሁኔታ፣ በቂ ዶክተሮች፣ በቂ ሆስፒታሎች በሌሉበት ሁኔታ ወደ 110 ሚሊየን ህዝብ ባለበት አገር ውስጥ እንደ ኤርትራ ባለ አገር ውስጥ በቂ ሐኪሞችና በቂ ሆስፒታሎች በሌሉበት ሁኔታ በጣም ብዙ ሰው ቢታመም በገፍ ነው የሚሞተው። ይሄ አስፈሪ ነው ወገኖቼ፣ ይሄ አስፈሪ ነው። ህሊናችንን በትክክል ነው መጠቀም ያለብን። ስለዚህ ይሄን ለማስቀረት የታመመው ጥቂትም ይሁን እስካሁን የተያዘው ሰው ጥቂትም ይሁን ብዙ ስርጭቱ ሳይጨምር ባለበት እንዲቆምና በህይወት ያሉትን ማከም እንዲቻል በህክምና ማዳን የሚቻለውን የተለያዩ ድጋፎች በመስጠት ማዳን የሚቻለውን ብቻ ለማዳን እንኳን እንዲቻል ተጨማሪ ሰው እንዳይያዝ ማድረግ ያስፈልጋል። ተጨማሪ ሰው እንዳይያዝ መሰብሰብን የመሰለ ብቻ ሌላ አማራጭ የለም በአሁኑ ጊዜ። ይሄ ብቻ ነው። ስለዚህ ቤታችን መቀመጥ በጣም አስፈላጊ ነው። በቫይረሱ የሚያዝም ካለ የሚያዘው ዘግይቶ እንዲሆን ያደርጋል። ከሰው ጋር ካልተገናኘ የመያዝ እድሉ ጠባብ ነው። በቆይቶ ነው የሚሆነው ማለት ነውና በዚህ ምክንያት ቤታችን መቀመጥ ይጠቅመናል። ለምንድን ነው ጭንብል ማድረግ ያለብን? ለምንድን ነው ማስክ ማድረግ ያለብን? አንዳንድ ጊዜ ማስክ ማድረግም አስፈላጊ እንዳልሆነ እንዲያውም አንዳንድ የተሳሳቱ ኢንፎርሜሽኖች እየተሰራጩ ነው። ከቻይና የሚመጣው ጭንብል ወይም ማስክ ቫይረሱን ረጭተውበት ነው እየበተኑ ያሉት የሚል የሐሰት ወሬ እየተነዛ ሰው ማስክ እንኳን አድርጎ ራሱን እንዳያተርፍ። ምንድነው ጭንብል የምናጠልቅበት ምክንያቱ? ምንድነው ለምንድነው ማስክ ማድረግ ያስፈልገው የሚለውን ስንመለከት ምክንያቱ ሁለት ነው። አንደኛው ምክንያት በቫይረሱ የተያዙ ሰዎች በሚያስሉ ጊዜ የሚለቁት እርጥበት አዘል አየር አምልጧቸው የሚወጣው በትነት መልክ አምልጧቸው የሚወጣው ወይም ከውስጣቸው የሚወጣው ቫይረሱን የተሸከመው እርጥበት አዘል አየር ስንተነፍሰው ቫይረሱን አብረን ወደ ውስጥ እንዳንተነፍስ ማስኩ እንዲከልለን ነው ወይም እንዲያጣራ ነው። የምንተነፍሰውን አየር እንዲያጣራው ነው። ስለዚህ ጭንብል ማጥለቅ ለጤናማ ሰዎች በጣም አስፈላጊ የሆነው በምንተነፍሰው አየር ውስጥ አጠገባችን በሚያልፈው ሰው ወይም ራሱን በማይጠብቀው ለሌላውን በማይጠነቀቀው ሰው ምክንያት ከሌላው ሰው ቫይረሱ እኔና እናንተን እንዳያገኘን ለማድረግ ጭንብሉን ማጥለቅ በጣም አስፈላጊ ነው። እጅግ በጣም ይሄ ጭንብል ወይም ማስክ እጅግ በጣም ጠቃሚ የሚሆነው ደግሞ የታመሙ ሰዎች ሲጠቀሙበት፣ ሳል ያለባቸው ሰዎች ወይም ይሄ ቫይረስ እንዳጠቃቸው የሚያውቁና ቤታችሁ ገለል ብላችሁ ቁጭ በሉ ተብለው የተቀመጡ። አሁን ለምሳሌ ጣሊያን ብትመለከቱ እዚህ ጣሊያን ውስጥ ብዙ ሰዎች ናቸው ቤታቸው እንዲቀመጡ የተደረጉት። በጣም ብዙ ሰዎች በየቤቶቻቸው እንዲቀመጡ ነገር ግን ሊደረግ የሚገባውን ጥንቃቄ እንዲያደርጉ ተነግሯቸዋል። ስለዚህ እነሱ ማስክ አድርገው መቀመጣቸው በሚተነፍሱበት ጊዜ በሚያስሉበት ጊዜ ከእነሱ ውስጥ የሚወጣው በእንፋሎት መልክ የሚወጣው ወይም በትነት መልክ የሚወጣው ቫይረሱን ያዘለ እርጥበት አዘል አየር ወደ ሌላው እንዳይሄድ ማስኩ ላይ እንዲቀር ያደርጉታል። ይሄ ማስክ በጥንቃቄ መጣል አለበት። ስለዚህ ጭንብል ማጥለቅ በጣም አስፈላጊ ነው። በሽታው እንዳይሰራጭ ያደርጋል ማለት ነው። ወገኖቼ ይሄ ጊዜ የምናውቀውን ነገር ሁሉ አንዳችን ለሌሎች እያካፈልን ነፍሶችን ልናድን ነፍስ ልናድን አደጋን ልንቀንስ የሚገባበት ጊዜ ነው። አደጋን ማስቀረት በማይቻልበት ጊዜ ለመቀነስ መስራት ይገባል። ቢቻል አደጋን ለማስቀረት ጥረት ይደረጋል። አደጋን የማስቀረት ሙሉ ስልጣን ያለው ሙሉ አቅም ያለው እግዚአብሔር ብቻ። ሰው ግን በእግዚአብሔር መንፈስ በተመራ እውቀት ህሊናን በትክክል በሚጠቀም አእምሮ እየተመራ አደጋን መቀነስ ይችላል። የስርጭቱን መቀነስ ይችላል። የዚህም ቫይረስ ስርጭት ብዙ ሰዎችን እንዳያጠፋ ማድረግ ይችላል። ከዚህ አንዱ ጭንብል ማጥለቅ ነው ማለት ነው። ጭንብል ማጥለቅ ማስክ ማድረግ ነው። መታጠብ ለምን ያስፈልጋል ብለን ብንል የምንታጠበው ባለፉት ጊዜያት በዝርዝር ለመናገር ሞክሬያለሁ። ይሄ ቫይረስ ህይወት ያለው ነገር አይደለም። ቫይረስ ህይወት የለውም። ቫይረስ የፕሮቲን ነው። የፕሮቲን ሞለኪውል ነው። ይሄ የፕሮቲን ሞለኪውል የእውቀቱ ሰዎች እንደሚናገሩት ወይም ሳይንቲስቶች በሙያ የሰለጠኑት እንደሚናገሩት በቅባትነት የተሸፈነ ነው። ልብሱ ወይም ሽፋኑ በአማርኛ ምናልባት ምን ብዬ እንደምገልጸው ባላውቅም ቅርፊቱ፣ አካሉ እንቁላል ቅርፊት እንዳለው ቅርፊቱ የዚህ ሞለኪውል ቅርፊቱ
በቅባትነት ስስ በሆነ ቅባትነት ሽፋን የተሸፈነ ነው። ስለዚህ በምንታጠብበት ጊዜ በሳሙና በደንብ ሽት አርገን አረፋ እንዲወጣው አድርገን በምንታጠብበት ጊዜ በሳሙና ምንድነው የሚሆነው? ይሄ ቫይረስ ነፍስ የሌለው ቫይረስ ነገር ግን ወደ ሰዎች ሰውነት ውስጥ ከገባ በኋላ ከሰው ሴል ጋር ጥገኛ በመሆን ራሱን በማባዛት ከልክ በላይ በፍጥነት ሊሰራጭ የሚችለውን ቫይረስ ሳሙናው ይፈረካክሰዋል፣ ይሰባብረዋል። ሳሙና ቅባትነት ያላቸውን ነገሮች በቀላሉ እንደሚያፈርስ እንደሚፈረካክስ እንዲሁ ይሄ ቫይረስ ሽፋኑ ቅባትነት ያለው ስለሆነ የመስራት አቅም እንዲያጣ የመባዛት አቅም እንዲያጣ የቫይረስነቱን ማንነት ጠብቆ እንዳይቀጥል እንዲሰባበር እንዲፈረካከስ ያደርገዋል ማለት ነው። ስለዚህ በሳሙና ሽት አርገን በሞቀ ውሃ ሽት አርገን በምንታጠብበት ጊዜ ምናልባት ሳናውቀው ከበሮች ከቁልፎች ከተለያየ ቦታ እጃችንን ሰውነታችንን አግኝቶ የነበረውን ቫይረስ አሶገር ነው ሰባብር ነው የቀጥሎ ሊያደርግ የሚፈልገውን ነገር እንዳያደርግ ወደ ሴሎቻችን ተጠግቶ የሚፈልገውን ነገር እንዳያደርግ ከለከል ነው ማለት ነው። ስለዚህ ኢትዮጵያውያን ኤርትራውያን በዚህ ልማድ ራሳችንን ልንጠብቅ ይገባል። ይሄ ጥንቃቄ ይባላል። ጥንቃቄ ይጠብቀሃል፣ ማስተዋልም ይጋርድሃል። እግዚአብሔር ጥንቁቅ ልጆች ነው ያሉት፣ ሰነፎች አይደሉም። የጌታ ልጆች ሰነፎች መሆን የለብንም እኛ የጌታ ልጆች። የጌታ ልጆች ተጠንቅቀን መጠንቀቅ ያለውን ውጤት የምናሳይ መሆን አለብን። ተጠንቅቀን ሌሎች እንዲጠነቀቁ ማሳየት አለብን። የማይጠነቀቁ እንኳን ካሉ እንዲጠነቀቁ አበክረን ማሳሰብ ነው ያለብን እንጂ በይሉኝታ ተይዘን መጨባበጥ አይገባም። በይሉኝታ ተይዘን መሳሳም አይገባም። በይሉኝታ ተይዘን እንደው ራቅ ብለህ ቁም እንዴ ይሄ ጊዜ እኮ ሰላም የሚባባልበት ጊዜ አይደለም ማለት ነው እንጂ ያለብን ናና እንዲና እንደዛ አድርግ ማለት አይገባንም። ይሄ ጊዜ ጥንቁቅ የሆነ ሰው የሚያልፈው በእግዚአብሔር እርዳታ፣ ጥንቁቅ ያልሆነ ሰው ደግሞ ራሱን ለአደጋ የሚዳርግበት ጊዜ ስለሆነ በጣም በጥንቃቄ እነዚህን ነገሮች ልንመለከት ይገባል። ማስክ ማድረግ የሚያስፈልገን ለዚህ ነው። ኢትዮጵያውያን ወንድሞቻችን እህቶቻችን በዚህ መልኩ ማስክ ማድረግ ይችላሉ። ማስክን ለመጠቀም የተለያዩ ድሎችን መጠቀም ይቻላል። መግዛት የሚችል መግዛት ይችላል። መግዛት የማይችል ደግሞ እንደ ሻርፕ እና ሌሎች ነገሮችን በማስክነት መልክ በመስራት ጀርባውን እንደገና ላይነካ በሚችልበት ሁኔታ አንዴ ከተጠቀመ በኋላ ሙልጭ አርጎ በሳሙና በማጠብ ንጹህ ሊያደርገው ይችላል። ቅድም ለመናገር እንደሞከርኩት ቫይረስ ህይወት ያለው ነገር አይደለም። በፋትነት ባለው ነገር የተሸፈነ ፕሮቲን ነው፣ የፕሮቲን ሞለኪውል ነው። ስለዚህ ይሄ በታጠበ ቁጥር ይጠፋል ማለት ነው። በሞቀ ውሃ በታጠበ ቁጥር፣ በሳሙና በደንብ በታጠበ ቁጥር ይጠፋል ነው የሚሉት በሙያው ላይ የተሰማሩ ሰዎች፣ በዚህ ጉዳይ ላይ ጥናት ያደረጉ ሰዎች። እንግዲህ ከዚህ ጋር ተያይዞ የሚመጣብን ችግር ምንድን ነው? የሰውን እንቅስቃሴ ስንገድብ የሚመጡ ችግሮች የሉም ወይ? አሉ። በተለይ እንደኛ እንደ ኢትዮጵያና እንደ ኤርትራ ያለውን ህዝብ እንቅስቃሴውን ስንገድብ፣ ቤት ውስጥ ተቀመጥ ስንል፣ ቫይረሱ እንዳይሰራጭ ቤት ተቀመጡ ስንል ችግር አለው? የለውም። አለው። በጣም ትልቅ ችግር ነው ያለው። እንኳን እዚህ አሁን በምኖርበት ምድር በጣሊያን ችግር ስላለው መንግስት ቶሎ ብሎ ሰዎች በረሃብ እንዳይሞቱ ስራ ላይ ስላልሆኑ በዕለት የዕለት ጉርሳቸውን እየሰሩ የሚያገኙ ሰዎች እንዳይሞቱ ድጎማ እየሰጠ ነው። እኛ ሀገር ደግሞ መንግስት ድጎማ የመስጠት አቅም አለው ብዬ አላስብም። ህዝቡ ደግሞ ሳይበላ ሊኖር ይችላል የሚል ሀሳብ ማሰብ የዋህነት ነው። እሺ ምንድን ነው ማድረግ ያለብን? ውጣ ብንለው በሽታው ይሰራጫል፣ ተቀመጥ ብንለው በረሃብ ይሞታል። ምንድን ነው ማድረግ ያለብን? ማድረግ ያለብን እንደ ህዝብ መተባበር ነው። በዚህ ሰዓት ሰው በሞትና በህይወት መካከል የሚመርጥበት ነው። አንዱ ብቻውን የሚጠፋበት ሳይሆን ጥፋት ከመጣ ብዙ ሰው ሊያጠፋ የሚችልበት ሁኔታ ነው ያለው። ስለዚህ ይሄንን ለአንድ ሰው ሳይሆን ለአገር የመጣ ጥፋት በመረባረብ በመረዳዳት በመተጋገዝ ገንዘብ ያለው በገንዘቡ እህል ያለው በእህሉ ቤት ያለው ቤቱን በተለያየ ሁኔታ የተራቡ ሰዎች የዕለት ጉርስ አግኝተው ራሳቸውንም ሆነ ሌላውን ለአደጋ በማይዳርጉበት ሁኔታ ይህችን የኳራንታይን ጊዜ ግፋ ቢል 15 ቀን ወይም ደግሞ አንድ ወር ቢሆን ነው በጥንቃቄ ብንቀመጥ የሚተርፈው ተርፎ የሚሞተው ሞቶ ስርጭቱ እንዳይስፋፋ ማድረግ የሚቻለው። ለዚህ ግን መረዳዳት ያስፈልጋል። መረዳዳት ያስፈልጋል። ለመረዳዳት የሚያስፈልገን ሰብአዊ መሆን ብቻ ነው። ሰው መሆን ይበቃናል። ሰው የሆነ ሁሉ አጠገቡ ላለው ወንድሙ ሊያስብ ይገባል። አሁን እኛ እዚህ ጣሊያን መጀመሪያ ሰሞን ላይ በጣም ነው ያዘን ነው እና ጣሊያናውያን ወንድሞቻችን ሲያልቁ ትላንት እኛን የረዱ ናቸው፣ ትላንት ከባህር ላይ ሬሳ የለቀሙልን ናቸው፣
ትላንትና ወንድሞቻችንን እህቶቻችንን ተቀብለው ያለበሱ ያሳከሙ ናቸው። አብዛኞቻችን ኢትዮጵያውያን ኤርትራውያን ሲመጡ እናገኛቸዋለንና በብዙ አይነት በሽታ በብዙ አይነት ስቃይ ተይዘው ነው የሚመጡት። በሳራም ምድረ በዳ ውስጥ ባለፉ ጊዜ በየእስር ቤቱ በተሰቃዩ ጊዜ የደረሰባቸው ነገር አሳሳቢ ነው። የጣሊያን ህዝብ ተቀብሎ አሳክሙ እዚህ ስላደረሳቸው ዛሬ ሲቸገሩ ለምን አንረዳቸውም ብለን ተነሳ። ያንን ለማድረግ ጥረት እየተደረገ ነው። የእኛ ህዝብስ ማን ይርዳው? ማን ያስበው? ወገኖች፣ ስለዚህ እኛ ኢትዮጵያውያንና ኤርትራውያን ህዝባችንን የበለጠ ልናስብ ይገባል። አገር ቤት ያለነውም ውጭ ያለነውም ለጥቂት ጊዜ ህዝባችን የሚበላውን የሚጠጣውን እንዲያገኝ በማድረግ ስርጭቱ እንዳይስፋፋብን ማድረግ ይገባናል። ይሄን ለማድረግ አቅም የቻለውን ሁሉ በጽድቅና በእውነት ተግባራዊ ማድረግ በሚቻልበት መንገድ ላይ ጉዳዩ ከሚመለከታቸው ጋር በመስራት ህዝባችንን ለመታደግ ጥረት ማድረግ ይጠበቅብናል። መጽሐፍ ቅዱስ እንደዚህ ይላል፣ ስለ ሰብአዊነት ሲናገር ማንም ወንድሙን እወዳለሁ እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወደው ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን ይላል። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው ይላል። ወንድምን መጥላት የሚገለጠው በችግሩ ጊዜ ሳንደርስለት ስንቀር ነው። ወንድምን መጥላት የሚገለጠው ተርቦ ሳናበላው ስንቀር ነው። ወንድምን መጥላት የሚገለጠው ከኛ የሚደገፈው ትንሽ ድጋፍ ምን ያህል እርምጃ እንደሚያራምደው ማየት አቅቶን ራስ ወዳዶች በምንሆንበት ጊዜ ነው። እግዚአብሔር ከእንዲህ ያለው መንፈስ ይጠብቀን። ስለዚህ ይሄ ጊዜ ኢትዮጵያውያን ከኢትዮጵያውያን ጋር፣ ኤርትራውያን ከኤርትራውያን ጋር፣ ኢትዮጵያውያንና ኤርትራውያን እርስ በርስ በመረዳዳት ወደፊት ልንሄድ፣ ይህን የመከራ ጊዜ ልናልፍ፣ የእግዚአብሔርን ፊት ልንፈልግ የሚገባበት ጊዜ ነው። ስለዚህ እግዚአብሔርን እወዳለሁ ለምንል ጥረት ማድረግ ያለብን ዛሬ እንጂ ከሞቱ በኋላ መሆን የለበትም። ዛሬውኑ አቅማችን የቻለውን በማድረግ መረባረብ አለብን። ኃያላኑ አገሮች አቅም ስላላቸው ራሳቸውን ከችግሩ ለማውጣት ከሰው የሚጠበቀውን እያደረጉ ነው። ቅድም እንዳነበብኩላችሁ ብዙ ሰው እየሞተባቸውም ቢሆን ጥረቱ ቀጥሏል። እኛስ ወገኖቼ፣ ለዚህ ነው በዚህ ላይ አጥብቀን ልንሰራ የሚገባው። ሌላው ሰውነታችን ቫይረሱን መቋቋም የሚችል እንዲሆን ምንድን ነው ማድረግ ያለብን የሚል ጥያቄ በሰፊው ይጠየቃል። ቫይረሱን መቋቋም እንድንችል ምንድን ነው ማድረግ ያለብን? መውሰድ ያለብን ነገር አለ ወይ? ከቅድም ካልናቸው ራስን መጠበቅ፣ መታጠብ፣ ጭንብል ማጥለቅ፣ ማህበራዊ ርቀት የሚባለው እነዚህን ጨምሮ ሌላ ተጨማሪ መደረግ ያለበት ነገር አለ ወይ ለሚለው አሁንም ጥናት ያደረጉ ሰዎች እንደሚሉት ራሳችንን ለመጠበቅ ሰውነታችንን ጠንካራ ለማድረግ በተገቢው መንገድ መመገብንና ሪኮመንድ የሚያደርጓቸው ነገሮች ደግሞ አሉ። ቫይረሱ እንዳያጠቃን፣ ካጠቃንም ደግሞ ሰውነታችን ጠንካራ እንዲሆን ቫይረሱ ከፍተኛ ጉዳት እንዳያደርስ እንደዚህ ያሉ ነገሮች ቢደረጉ ጥሩ ነው ብለው ምክር ይሰጣሉ። ጥናት እየተደረገ ነው። 100% ገና የተረጋገጠ አይደለም፣ ግን እነዚህ በጣም መሰረታዊ ናቸው ይላሉ። ሰፕልመንተሪ ወይም ደጋፊ በመባል የተዘጋጁ ቫይታሚኖችን መውሰድ ተገቢ ነው ይላሉ። በተለይ ዚንክን ቢቻል 50 ሚሊግራም በቀን፣ ቫይታሚን ሲ ከ60 እስከ 90 ሚሊግራም በቀን፣ ቫይታሚን ዲ እስከ 500 ሚሊግራም በቀን መውሰድ ለቫይረሱ ተጋላጭ እንዳንሆን ሰውነታችን ዲፌንድ እንዲያደርግ ወይም ደግሞ ምናልባት ቫይረሱ ሰዎችን ቢጎዳ እንኳን ሰውነት ያንን ቫይረስ መፋለም እንዲችል ኢሚዩኒቲያችንን ጠንካራ ያደርጋል የሚል ምክር ይመክራሉ። ስለዚህ ይሄንን ማድረግ የምንችል ከሆነ በተለይ መውሰድ ካለብን ምን ያህል መውሰድ አለብን፣ ኦቨርዶዝ ወስደን በማይገባ መንገድ ወስደን ራሳችንን ችግር ውስጥ እንዳንጥል መድኃኒቱን ከቫይታሚኖቹን ከፋርማሲዎች ወይም ከተለያየ ቦታ ስንገዛ በምን ያህል መጠን መወሰድ አለባቸው የሚለውን በመጠየቅ ጭምር ከእድሜ ጋር የሚወሰዱ ስለሆኑ እነዚህም ብናደርግ የሰውነታችንን በሽታ የመከላከል አቅም ጠንካራ ያደርገዋል ይላሉ። እንግዲህ ይሄ በጥናት የተደረሰበት አሁንም ጥናቱ እየተካሄደ ያለ ነው ማለት ነው። ደግሞ ለመናገር ዚንክ 50 ሚሊግራም፣ ቫይታሚን ሲ ከ60 እስከ 90 ሚሊግራም በቀን፣ ቫይታሚን ዲ 500 ሚሊግራም በቀን መውሰድ ጥሩ ነው ይላሉ። ይሄ አቬሬጁ ነው። ዝርዝር ነገሩን ጉዳዩ የሚመለከታቸውን በሙያው የሰለጠኑትን እኔ ለኢንፎርሜሽን ያህል ብቻ ነው ይዤ የመጣሁትና ፋርማሲስቶችን፣ ዶክተሮቻችሁን ማናገር ትችላላችሁ። የሆነ ሆኖ ሰውነታችን ጠንካራ መሆን እንዲችል
እነዚህን ማድረግ ይቻላል። ከዚህ ውጪ የኔና የናንተን ሰውነት ጠንካራ የሚያደርግ ነገር ምንድነው? እኛ ተዘግተን ተቀምጠናል። ምንም እንኳን በራችንን ዘግተን ብንቀመጥ የሚሆነው ነገር ግን እየሰማን ነው። ሰው ሲሞት እየሰማን ነው። ስንት ሞተ ይሄና አልሆነ ነገር ሁሉ በየቀኑ የምንሰማው የሚያስፈራ ነው። በሚያስፈራ ሁኔታ ውስጥ አንፈራ ማለት ይቻላል ወይ? ሰው ሰምቶት የሚፈራውን ነገር እኛ ሰምተን የማንፈራ ልንሆን እንችላለን ወይ? የምንፈራ እንጂ የማንፈራ ልንሆን አንችልም። ምክንያቱም ስቲል ሰው ነን። በእግዚአብሔር እንታመናለን እንጂ እምነታችን ከሚያስፈራን ነገር ይልቅ በእግዚአብሔር ላይ መሆኑ ነው ለየት ያደረገን እንጂ እኔና እናንተ ስቲል ነፍስ፣ ስጋ፣ መንፈስ ያለብን ሰዎች ነን። ለሰዎች የሚሰማቸው ስሜት ሊሰማን የሚችል ነን እና ስሜቱ አለ። በዚህ ሁኔታ እንዴት ነው ፍርሃትን ማሸነፍ የምንችለው? እንዴት ነው ተስፋ መቁረጥን ማሸነፍ የምንችለው? በእንዲህ አይነቱ ጊዜ ፍርሃት ራሱን ችሎ አደገኛ ነው ወገኖች። ይሄ ጊዜ ሁለት ነገር ይዞ ነው የመጣው። ይሄ አስፈሪ ጊዜ ለሰው ሁሉ ሁለት ነገር ይዞ ነው የመጣው። ከእግዚአብሔር አቅጣጫ ይሄ ኮሮና ቫይረስ ከእግዚአብሔር አቅጣጫ ወደ ሰው ልጆች ይዞ የመጣው ነገር ምንድን ነው የሚለውን ብንመለከት፣ ሰው በአቅሙ በጥበቡ በእውቀቱ ራሱን ማዳን እንደማይችል ተረድቶ እግዚአብሔርን ፍለጋ ምህረቱን ፍለጋ ወደ እግዚአብሔር እንዲመለስ አቤቱ ማረኝ ብሎ የእግዚአብሔርን ፊት እንዲፈልግ ሊያደርገው የእግዚአብሔርን ጥሪ ይዞ መጥቷል። በፈራ ጊዜ ወደ አምላኩ መመለስ አለበት። በተጨነቀ ጊዜ ወደ አምላኩ መመለስ አለበት። እግዚአብሔር ትውልዱን ወደ ራሱ ይመልሰው ወገኖቼ፣ እኔና እናንተን ወደ ራሱ ይመልሰን። እንደው ከልብ የመመለስ ይሄ ማስመሰል ሳይሆን ለይምሰል ሳይሆን በእውነት የሆነ መመለስ፣ ልብን ሰብሮ ልብን ቀዶ በእግዚአብሔር ፊት ራስን ሰጥቶ ልብስን ሳይሆን ጨርቅን ሳይሆን ውስጣችንን ለጌታ ሰጥቶ የመመለስ መመለስ እንድንመለስ ይሄ ጊዜ ጥሩ ኦፖርቹኒቲ ነው። ይሄኔ ያልተመለሰ ሰው በዚህ ጊዜ ያልተመለሰ በዚህ ጊዜ የእግዚአብሔርን ፊት ያልፈለገ ሰው መቼም አይፈልግም ወገኖች። በዚህ በሚያስፈራ በሚያስደነግጥ ጊዜ እግዚአብሔር ሆይ አለህ አሉ ሌሎች ሲጠሩህ ሰምቻለሁ፣ እስከ ዛሬ አላመንኩም ነበር፣ እባክህ እንደው ካለህ አድነኝ፣ እንዳውቅህ እርዳኝ ሊል የሚገባበት ጊዜ ነው። ይሄኔ ሰው እንዲህ ካላለ ሰው ዋጋ የለውም ማለት ነው። ሰው ተስፋ የለውም ማለት ነው። አንደኛው ድምፅ ወደ ሰው ልጆች የመጣው በዚህ በኮሮና ቫይረስ ምክንያት ይሄ ነው። ሁለተኛው በዚህ በኮሮና ቫይረስ ምክንያት ወደ ሰው ልጆች የመጣው ድምፅ የሰይጣን ነው። ምክንያቱም የትኛውንም ነገር እግዚአብሔር ለክብሩና ለሰው ጥቅም ሲጠቀምበት፣ ሰይጣን ደግሞ ለጥፋትና ለሰዎች ውድቀት ይጠቀምበታል። ሰይጣን ደግሞ በዚህ ጊዜ የጌታ የሆኑትንም ሆኑ የጌታ ያልሆኑትን በፍርሃት በመምታት እምነተቢስ እንዲሆኑ ተስፋ ቆርጠው ኑሮ እንኳን የሚያስጠላቸው እንዲሆኑ ያደርጋል። ለዚህ ነው ባለፉት ሳምንታት ባየነው ትምህርት ውስጥ አንዳንድ ቦታ ሰዎች ራሳቸውን እያጠፉ እንደሆነ ሰምተናል። በሁለት ቀን ውስጥ ወደ 38 ሰዎች ራሳቸውን እንደገደሉ ባለፈው ሳምንት ነግሬያቸዋል። ከዚሁ ችግር ጋር ተያይዞ በሌላ አማርኛ ይህንኑ ኮሮና ቫይረስን እግዚአብሔር ሰዎችን ወደ ራሱ ለመመለስ ሲጠቀምበት፣ በንስሐ ሰውን ወደ ራሱ ለመጥራት ሲጠቀምበት፣ ሰይጣን ደግሞ በተስፋ መቁረጥ መጥቶ እንዲያውም ራሳቸውን በራሳቸው እንዲያጠፉ ወደ መጠጥ ወደ እርኩሰት ይሄንን ችግር ያስረሳል ብለው ወደሚያስቡት ተግባር እንዲሰማሩ እየተጠቀመበት ነው። ለዚህ ነው እንዲህ ያለውን አስቸጋሪ ጊዜ እንዴት ነው ልናልፈው የሚገባው የሚለውን መጠየቅ ያለብን ወገኖቼ። እኔና እናንተ ጥያቄ በመጣብን ቁጥር የምንጠይቀው ጌታ አለን፣ የምንጠይቀው ቅዱስ ቃል አለን። እግዚአብሔር ስሙ የተባረከ ይሁን። ቅዱስ ቃሉ ተስፋ በሚያስቆርጡ ሁኔታዎች መካከል ምን እንድናደርግ ይመክረናል? ምንድን ነው የሚለን? ምን እንደሚለን እንመልከት። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 ላይ ሐዋርያው ጳውሎስ በጣም አስቸጋሪ ነገር ገጥሟቸው ሳለ ምን እንዳለ እንመልከት እስቲ። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 8 ጀምሮ እንደዚህ ይላል፣ በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶን ነበር ይላል። ተመልከቱ። ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ አያችሁ፣ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶን ነበር። ያለ ልክ የሚከብድ ከአቅም በላይ የሆነ
ከእንግዲህ በኋላ በሕይወት የመኖር ተስፋችን ምን ምኗል? አለቀልን ማለት ነው ጌታ ሆይ? በቃ በዚህ ሁኔታ ነው ማለት ነው ወደ አንተ የምንሰበሰበው? የምንልበት ሁኔታ ገጥሞን ነበረ አለ። ለካ ክርስቲያን እንዲህ ያለ ነገር ይገጥመዋል። ለካ ጳውሎስ ታላቁ እግዚአብሔር ሰው ያ በታማኝነት አምላኩን አገልግሎ ከአምላኩ ጋር ኖሮ ስለ ወንጌል የተሰዋ የእግዚአብሔር ሰው መከራ ገጥሞታል። ተስፋ ወደ መቁረጥ ሊያደርስ የሚችል በሕይወታችን እንኳ ተስፋ እስክንቆርጥ ድረስ ነው የሚለው። ቀላል አማርኛ ነው የሚናገረው። ስለ መኖር ተስፋ እስክንቆርጥ ድረስ፣ ከእንግዲህ በኋላ መኖር አንችልም በቃ አለቀልን ማለት ነው። ወደ ጌታ መሄጃችን ጊዜ ደረሰ ማለት ነው። ያን ያሰብነውን እግዚአብሔር ቢፈቅድ እንዲህና እንደዛ እናደርጋለን ያልነውን እንኳን የማናደርግበት ሁኔታ ተፈጠረ ማለት ነው። አሰኝቶን ነበር፣ ከአቅማችን በላይ ያለ ልክ ከብዶን ነበር ይላል። አሁን ያለው የኮሮና ቫይረስ ወረሽኝ ለሰው ከአቅሙ በላይ ነው። ለሰው ከችሎታው በላይ ነው፣ ከእውቀቱ በላይ ነው። ለእግዚአብሔር ለአምላካችን ግን ከአቅሙ በላይ የሆነ ምንም የለም ወገኖች። ለምናመልከው አምላክ፣ ለምንከተለው አምላክ፣ ለትንሣኤ ጌታ፣ ሙታንን ሊያስነሳ ለሚችለው ጌታ እንኳን በሕይወት ያለን የሞተን ለሚያስነሳው ጌታ ግን በፊቱ ምንም ከባድ ነገር የለም። ለእግዚአብሔር የሚሳነው ነገር የለምና ተብሎ እንደተጻፈ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ጳውሎስ እንዲህ ብሎ ሲጨርስ ቁጥር 9 ላይ እንዲህ ይላል። ተስፋ ቆርጠን ነበር ካለ በኋላ ቁጥር 9 ላይ እንዲህ ይላል። አሁን ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር ይላል። እምነታችን በራሳችን ላይ እንዳይሆን፣ እምነታችን በእውቀታችን ላይ እንዳይሆን፣ እምነታችን በችሎታችን ላይ እንዳይሆን፣ እምነታችን በራሳችን ዘዴ፣ በራሳችን ጥበብ፣ በራሳችን ብልጣብልጥነት ላይ ተመስርቶ እኔ አደረግኩት እንዳንል፣ እኔ ቻልኩ እንዳንል፣ እከሌ አደረገልኝ እንዳንል፣ እንደሱ አይነት አስተሳሰብ እንኳን እንዳይሰማን አለ። አሁን ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበራል። በውስጣችን ለሰው አላወራነውም እንጂ ሀፍረት ይዞን ይሄ ፈሪ ክርስቲያን ጌታን አታምንም እንዴ እንዳይሉን ብለን አይነት ነው የሚናገረው ጳውሎስ እዚህ ጋር። በውስጣችን ግን የሞትን ድምፅ ሰምተን ነበራል። ለካ ክርስቲያን የሞትን ድምፅ በውስጡ እንዲሰማ በሚያደርጉ ሁኔታዎች ውስጥ አልፎ በእግዚአብሔር መታመን ይችላል። በኢየሱስ ክርስቶስም እንዲህ ያለ እምነት ይሁንላችሁ ወገኖች። እንዲህ ያለ እምነት ለትውልዱ እግዚአብሔርን ለሚፈራው በየጓዳው አሁን ጌታን እየፈለገ ላለ ይሁን። በውስጣችን የሞትን ፍርድ ሰምተን ነበር። በቃ ሞት መጣ ማለት ነው፣ ጊዜያችን ደረሰ ማለት ነው፣ ይሄን ጊዜ አንሻገርም ማለት ነው፣ መጨረሻችን ነው ማለት ነው ብለን ሰምተን ነበረ አለ ጳውሎስ። በዚህ መንገድ አልፎ ምን ያህል በእግዚአብሔር እንደሚታመን ተመልከቱ። ቁጥር 10 ላይ እንዲህ ይላል፣ እርሱም ይህን ከሚያህል ሞት አዳነን ያድነንማል። እኛ የሞትን ፍርድ በውስጣችን ሰምተን እርሱ ግን አዳነን። አምላካችን ኢየሱስ ክርስቶስ ያድነናል፣ እረኛችን ያድነናል። ይህን የመከራ ጊዜ ያሳልፈናል፣ ይህን የፍርሃት ጊዜ ያሳልፈናል። ለምን ብትሉ አሁንም ተስፋችን በእኛ ሳይሆን በሰው ሳይሆን በእግዚአብሔር ነው። አሁንም ተስፋችን ሙታንን በሚያስነሳ እንኳን በሕይወት ያለውን የሚጠብቅ ሙታንን እንኳ ሊያስነሳ በሚችለው በሱ ጥላን የተሸሸግ ነው። ትላንት እንዳየነው ሁሉን በሚችል አምላክ ጥላ ውስጥ ያድራል። በልዑል መጠጊያ የሚኖር ሰው ሁሉን በሚችል አምላክ ጥላ ውስጥ ካደረ ይሄ ሁሉን የሚችል አምላክ እንኳን በሕይወት ያለውን የሞተውን ከመቃብር ያነሳል። ስለዚህ እርሱ ይህን ከሚያህል ሞት አዳነን አለ፣ እንዳንሞት አደረገ። ከሞትን በኋላ ከሙታን ከማንሳት ይልቅ አለ ጌታ እንዳንሞት አደረጋል፣ በሕይወት እንድንኖር አደረጋል። በቃ አበቃልኝ ብለን ያለውን በእግዚአብሔር እርዳታ እኮ አለፍ ነው እንድንል አደረጋል። በጌታ በኢየሱስም በእግዚአብሔር እርዳታ አለፍ ነው ብለን ወደኋላ እንድናይ ያደርገናል ጌታ። ወደኋላ እንድናይና እንደ ታሪክ እንድናወራው እንድንመሰክረው፣ አቤቱ ጌታዊ ያሳለፍከን የመከራ ጊዜ፣ የስቃይ ጊዜ፣ የፍርሃት ጊዜ፣ የጭንቀት ጊዜ አንተን ጠርተን አለፍን፣ አንተን ጠርቼ አለፍኩ እንድንል ያደርጋል። ለምን እዚህ ጋር አለ ጳውሎስ ምን አለ? እርሱም ይህን ከሚያህል ሞት አዳነን ያድነንማል። እናንተ ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል።
እኛ ከነበርንበት ሁኔታ እንድንድን እግዚአብሔር እንዲረዳን እናንተም ትተጉ ነበር፣ ትጸልዩ ነበር፣ ጸጋ እንዲሰጠን ትጮሁ ነበር። እግዚአብሔር ጩኸታችሁን ሰምቶ ልመናችንን ሰምቶ እኛን አዳነ፣ ነገም ያድነናል አለ። ለዚህ ነው ዛሬ ለኢትዮጵያ ለኤርትራ አጥብቀን መጸለይ አለብን። አንዱ ለአንዱ አጥብቀን መጸለይ አለብን። ለምን? በሞት ፍርሃት ውስጥ ላሉ መዳን የሚሆነው እግዚአብሔርን የሚያምኑ ተግተው በሚጮሁት ጩኸት፣ በሚጸልዩት ጸሎት፣ በእግዚአብሔር ላይ ከመታመናቸው የተነሳ ከመታመናችን የተነሳ ነው። በኢየሱስ ክርስቶስ ስም የመተማመን ልብ ይሁንልን። በእግዚአብሔር የመደገፍ ልብ ይሁንልን። ትምክህታችን ይህ ነውና አለ። አያችሁ፣ ትምክህታችን ይህ ነው። ትምክህታችን ማን ነው? ትምክህታችን ሙታንን በሚያስነሳ እግዚአብሔር። ትምክህታችን ይህ ነውና በእግዚአብሔር ጸጋ እንጂ በስጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንደኖርን የህሊናችን ምስክርነት ነው። በእግዚአብሔር ጸጋ፣ በእግዚአብሔር ምሕረት፣ በእግዚአብሔር ጥበቃ፣ በእግዚአብሔር ቸርነት እንጂ በሰው ጥበብ፣ በሰው እውቀት እንዳልተመላለስን፣ እንዳልተመካን እናንተም ህሊናችንም ምስክር ነው። እኛማ እንዲያውም በሰው ጥበብ መዳን ስለማይቻል በውስጣችን የሞትን ድምፅ ሰምተን ነበር። ዛሬ ብዙ የሞት ድምፅ እንድንሰማ የሚያደርገን ነገር አለ። ነገር ግን ከምንሰማው የሞት ድምፅ ይልቅ የሚጠብቀን እሱ ታላቅ ነው። እሱ ኃያል ነው። ተስፋ ያደረግነው የተመካንበት፣ በፈራን ጊዜ ወደ እርሱ የምንሮጠው፣ በተጨነቅን ጊዜ ወደ እርሱ የምንሮጠው አምላካችን ልዑል እግዚአብሔር ከሚያስፈራን ነገር ይልቅ፣ ከኮሮና ይልቅ፣ ብርና ወርቅ ሊሰራ ከሚችለው ነገር ይልቅ እሱ ኃያል ነው። ስለዚህ በእርሱ እንታመናለን፣ በእርሱ እንመካለናል። በሌላ አማርኛ ጳውሎስ እዚህ ጋር ሰው በራሱ ተስፋ ቆርጦ በእግዚአብሔር ግን ተስፋ መቁረጥ እንደሌለበት ይነግረናል። ሰው በሰው ተስፋ ቆርጦ፣ ሰው በሰው እውቀት ተስፋ ቆርጦ፣ ሰው በሰው ምክር ተስፋ ቆርጦ በእግዚአብሔር ግን ከሞትም ሊያስነሳ ይችላል ብሎ መተማመን እንዳለበትና ፍርሃትን በዚህ ምክንያት ማሸነፍ እንዳለበት ይነግረናል። አሁን ጳውሎስ ፈርተው ነበር፣ ግን በራሳችን እንዳንታመን ይልቁኑ በእግዚአብሔር እንድንተማመን ያደረገናል። ከውስጣችን የሰማነው ያ የሞት ድምፅ የእኛ ችሎታ ዋጋ እንደሌለው፣ እግዚአብሔር ግን ከሞትም ሊያስነሳ እንደሚችል እንድናስብ አደረገናል። ጌታ ከሞት ያስነሳል ቅዱሳን። ጌታ ከሞት ያስነሳል። እንኳን ከፈራነው ሊጠብቀን ከሞትም ያስነሳናል። ስለዚህ ፍርሃታችንን የምናሸንፈው ተስፋ የምናደርግበት እግዚአብሔር ከፈራነው ነገር በላይ መሆኑንና ያለው ስልጣን ከሙታንም ማስነሳት እንደሚችል በመረዳት መሆን አለበት። ትምክት የሚመጣው የምንመካበትን አምላክ ልክ በማወቅ ነው። የምንመካበትን ተስፋ የምናደርግበትን አምላክ ልክ በማወቅ ነው። ስለዚህ ለእኛ ለክርስቲያኖች ጊዜው አሁን በእግዚአብሔር የምንመካበት ነው። ጊዜው አሁን በእግዚአብሔር የምንተማመንበት ነው። ጊዜው አሁን እግዚአብሔር አለልኝ የምንልበት ነው። ጊዜው አሁን ሁሉ ዝግ ሲሆን ሰማይ አልተዘጋም የምንልበት ነው። ሁሉ የማይችል ሲሆን የሚችል ግን አለ የምንልበት ነው። የኃያላን ኃያል፣ የነገስታት ንጉሥ፣ የጌቶች ጌታ፣ ልጁን እስከ መስጠት የወደደን እሱ አለልኝ ብለን በእሱ ተስፋ የምናደርግበት ነው። ይሄ ለሚያምኑ ሰዎች፣ የእግዚአብሔርን ፊት ለሚፈልጉ ሰዎች ለማሳየት እንደሞከርኩት በዚህ ጊዜ ሰይጣን የሚፈልገው ሰዎች ተስፋ እንዲቆርጡ ነው። የታለ እግዚአብሔር እንዲሉ ነው። የታለ እግዚአብሔር የሚል ሰው ይፈልገው በጸሎት ይፈልገው፣ በንስሐ ይፈልገው፣ በእግዚአብሔር ፊት በመውደቅ። አንድ ጊዜ አንድ ሰው እንዲህ አለ። ገና የደርግ ዘመን ገና መጀመሩ ነበር አለ አንድ አገልጋይ፣ አንድ እግዚአብሔር ሰው ነው የነገረኝ። እና የዩኒቨርሲቲ አስተማሪ ነበርና ተሰባስበን አብረን ስንጸልይ ከመሃላችን አንዱ ጓደኛችን የዩኒቨርሲቲ ምሩቅ የሆነ ነው፣ እሱም አስተማሪ ነው አለ፣ እግዚአብሔርን አሳየኝ አለ። እግዚአብሔርን አሳየኝ፣ እኔ የሳይንስ ምሩቅ ነኝ፣ ላብራቶሪ አስገብቼ በሳይንስ ምን መስራት እንደሚቻል የተወሰኑ ሞለኪውሎችን አገናኝቼ ወይም አተሞችን አገናኝቼ ምን መስራት እንደሚቻል በላብራቶሪ አሳያለሁ። አንተ ደግሞ እግዚአብሔር መኖሩን ካሳየኝ እከተላለሁ አምላክህን አለኛል። ኦኬ አንተ የራስህ ላብራቶሪ ውሰደኝና አሳየኝ አልኩታል።
ላብራቶሪ ወሰደኝና የሆኑ ነገሮችን ደባልቆ ሁለት ሞለኪውሎችን አተሞችን ደባልቆ አሳየኛል። የሆነ ቤተ ሙከራ ውስጥ ወስዶ አሳየኛል። ይኸው አየው ሳይንስ ማለት ይሄ ነው፣ የሚጨበጥ ነው፣ የሚዳሰስ ነው፣ በማስረጃ የምታሳየው ነገር ነው አለኛል። ያንተን ደግሞ አሳየኝ ብሎ አለኛል። ኦኬ ስም አልኩታል። አንተ ቤተ ሙከራ አምጥተህ ወይም ላብራቶሪ አምጥተህ በላብራቶሪ የሚሰራውን እንዳሳየኸኝ እኔም ላብራቶሪ ልውሰድ አልኩታል። ውሰደኝ። የት ነው የእናንተ ላብራቶሪ ሲለኝ ቤተ ጸሎት አልኩታል። ቤተ ክርስቲያን ና ወደ ጸሎት እንሄድ። እኔና የተወሰነ አንድ ሌላ ሰው አንድ ላይ ሆንና አብረን የምንጸልይበት ሰዓት ነበረን። እዛ ጋር ተንበርክኮ በል እንግዲህ የኛ የታለ ላብራቶሪው ሲለኝ ይሄ ነው። የቱ ጋ ነው የምትመረምሩት? ተንበርከክ። ላብራቶሪ ነው እንዴ? አልንበረክክም እንዴ? እንዴ ላብራቶሪ ይሰደኛል አልክም? አዎ። ተንበርከክ። ተንበረከከ። በል እንዲህ ብለህ ጸልይ አልኩት። በእውነት እግዚአብሔር የምትባል በዙፋን ላይ ካለህ ጌታ ኢየሱስ ክርስቶስ የምትባል የዛሬ 2000 ዓመት ለሰው ልጆች ሞተሃል የተባልከው በእውነት ካለህ ራስህን በጌታ በኢየሱስ ስም ግለጥልኝ ብለህ ጸልይ አልኩታል። እያላገጠ ራስህን ግለጥልኝ ብሎ ያችን ቃል ተናግሮ ሲጨርስ ተዘረራል። ዋይ አላለ። ወዲያው በጌታ በኢየሱስ ስም ማነ ስለው የክህደት መንፈስ ነኝ አላል። የክህደትን መንፈስ በጌታ በኢየሱስ ስም ጸልዬ ከውስጡ ካባረርኩ በኋላ ራሱን ሲያውቅ እግዚአብሔር አለ የለም ስለው እግዚአብሔር አለ አለኛል። ወገኖቼ ይሄ ጊዜ ሰዎች እግዚአብሔር የለም የሚሉበት ጊዜ ነው። እግዚአብሔር መኖሩን ለማወቅ አንደኛ የሰራውን መመልከት ይገባል። እሱ የሰራውን እሱ የፈጠረው መመልከት ይገባል። የቀረው ነገር ደግሞ በእምነት እሱን ፍለጋ ወደ እርሱ መመለስ ነው። እግዚአብሔርን እንዳለ አምኖ የሚፈልገው ሰው እንደሚያገኘው የእግዚአብሔር ቃል ይነግረናል። ይሄ ጊዜ ሰይጣን ብዙዎች በክህደት እንዲመቱ ጥረት የሚያደርግበት ነው። እግዚአብሔር ጨካኝ ነው እንዲሉ ጥረት የሚያደርግበት ነው። ተስፋ ቆርጠው በመጠጥ በሱስና በተለያየ ሁኔታ እንዲሸሸጉ የሚያደርግበት ነው። ለዚህ ነው ይህን ጊዜ እኔና እናንተ የጌታን ጌትነት፣ የጌታን መሐሪነት፣ የጌታን ይቅርባይነት ለሰዎች በማድረስ ልንመሰክርላቸው የሚገባው። ይሄ ጊዜ እግዚአብሔር ወደ ምሕረት ሲጣራ ሰይጣን ደግሞ ወደ ሞት ሰዎችን የሚያፈጥንበት ንስሐ ሳይገቡ ወደ ሞት እንዲነዱ የሚያደርግበት ጊዜ ስለሆነ ከሰይጣን ጋር ጦርነት ልናደርግ ይገባናል። በጌታ በኢየሱስ ስም መዋጋትና ሰዎችን ስለ ክርስቶስ እንዲያውቁ ብንኖርም ብንሞትም ያለ ክርስቶስ ሕይወት ትርጉም እንደሌለው እንዲረዱ የወንጌልን መልእክት ማድረስ ይገባል። በዚህ ጊዜ እግዚአብሔር ለሰዎች የሚለው ለማያምኑ ሰዎች የሚለው ይሄንን መልእክት ምናልባት ብትልኩላቸው ብታደርሱላቸው ብዬ የሚለውን ለመናገር እፈልጋለሁ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 ላይ እግዚአብሔር በዚህ ጊዜ ለሰዎች የሚናገረውን ነገር ይነግረናል። ምን ይለናል? ኃጢአተኛው ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅን ነገርን ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። እግዚአብሔር ሰው እንዲመለስ ይፈልጋል። አሁን ይሄ ጊዜ ሰው በንስሐ እንዲመለስ እግዚአብሔር የመመለስ እድል የሰጠበት ነው። የንስሐ እድል የሰጠበት ነው። ከተመለሰ በሕይወት ይኖራል አለ እግዚአብሔር። ሰው ከተመለሰ፣ ሰው ንስሐ ከገባ፣ እግዚአብሔር ጨካኝ አይደለም ወገኖቼ። እግዚአብሔር መሐሪ አምላክ ነው። መሐሪነቱን ደግሞ ልጁን በመስጠት አሳይቷል። እንመለስ እንጂ ይምራል። እንመለስ እንጂ ጌታ ሆይ በድያለሁ፣ በራሴ ፈቃድ ኖሬአለሁ፣ ይሄንንም ያንንም አንተ የምታውቀውን ሁሉ አድርጌ አሳዝኛለሁ፣ ራሴንም ጎድቻለሁ፣ አሁን ግን በቃኝ፣ አሁን ግን ከኃጢአቴ ተመልሼ አንተ የምትሰጠውን ሕይወት መኖር እፈልጋለሁ ብሎ ወደ አምላኩ እንዲመለስ እግዚአብሔር ይፈልጋል። እግዚአብሔር ልጁ እንደ ኮበለለበት አባት ነው። ልጁ እንደ ጠፋበት በናፍቆት ልጁን በር ላይ ቆሞ እንደሚጠብቅ ሩሩ አባት ነው። መቼ ነው ልጄ የሚመለሰው? መቼ ነው ከዛ ከባከነበት ሰው ከእግዚአብሔር ተለይተው የሚኖረው ኑሮ ብኩን ነው ወገኖቼ። ዛሬ ሰዎች የረከሱት ግብረ ሰዶም የሆኑት ከእንስሳ ጋር የሚዘሙቱት ወንዱ ከወንድ ጋር ሴቷ ከሴት ጋር የረከሱት መደሰት ፈልገው ነው፣ ደስታ ያለ መስሏቸው ነው። ነገር ግን እግዚአብሔር ከሰማይ ሲመለከተው የሰው ልጆች ፈጣሪ የሆነው አንዳንዱ በመጠጥ አንዳንዱ በዝሙት አንዳንዱ በጣዖት አምልኮ አንዳንዱ በነፍስ መግደል አንዳንዱ በሐሺሽ በጫት በሱስ በመጠጥ በተለያየ ነገር ውስጥ የተሰወረውን እግዚአብሔር ከሰማይ ሲመለከተው ልጄ እዚህ ውስጥ እኮ ሕይወት የለም፣ እዚህ ውስጥ እኮ በረከት የለም፣ እዚህ ውስጥ እኮ ሰላም የለም፣ እዚህ ውስጥ እኮ ብክነት ነው ያለው፣ ሞት ነው ያለው፣ እየከሳህ ነው ያለው፣ እየሞትክ ነው ያለው፣ ወደ ጥፋት ነው እየሄድክ ያለው፣ መቼ ነው የምትመለሰው?
መቼ ነው ውስጥህ ያለውን ጩኸት፣ ውስጥህ ያለውን ባዶነት፣ ውስጥህ ያለውን ጉድለት እየሳክ፣ የውሸት ሳክ እየሳክ፣ በመጠጥ ውስጥ እየተደበቅ፣ በተለያዩ ሱሶች ውስጥ እየተሸሸክ፣ ራስን እያታለልክ መኖርን አቁመህ መቼ ነው ወደ እኔ የምትመለሰው ብሎ እግዚአብሔር ይጠብቃል። ይጠብቃል እግዚአብሔር። ይሄ ጊዜ እግዚአብሔር ሰዎችን መመለሳቸውን ማየት የሚፈልግበት ጊዜ ነው። አድነኝ የምንልበት ጊዜ። ለዚህ ነው የበደለው በደል ሁሉ አይታሰብበትም። መቼ ቢመለስ የበደለው በደል ሁሉ አይታሰብበትም። በሰራው ጽድቅ በሕይወት ይኖራል። ዛሬ ሰው ሊሰራው የሚችለው ጽድቅ አንድ ነው፣ በኢየሱስ ክርስቶስ በአዳኛችን በመድኃኒታችን በኩል ወደ እግዚአብሔር ተመልሶ ኃጢአቱን ተናዞ የክርስቶስን ጽድቅ መልበስ። ሰው ሌላ ጽድቅ የለውም። የሰው ጽድቅ የጌታ የኢየሱስ ክርስቶስ ጽድቅ ሲቆጠርለት ነው። የሰው ጽድቅ የጌታ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ሲያነጻው ነው። የሰው ጽድቅ እግዚአብሔርን ወደ መፍራት መመለስ ነው። እግዚአብሔርን ወደ መፍራት ለመመለስ የመጀመሪያው ስቴፕ አዳኝና መድኃኒት ተደርጎ ወደ ተላከው ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ተመልሶ ራስን መስጠት ነው። ስለዚህ ወገኖቼ እግዚአብሔር እዚህ ጋር ቢመለስ የቀደመው ኃጢአቱ አትቆጠርበትም አትታሰብበትም ብሎ ያለው ሰው ወደ ክርስቶስ ቢመጣ የቀደመው ኃጢአት ይሰረይለታል ማለቱ ነው። ስለዚህ ዛሬ እንመለስና ይሰረይልን። ምክንያቱም የእግዚአብሔር የልብ ሐሳብ እንደዚህ ነው። በውኑ ኃጢአተኛ ይሞት ዘንድ ፈቅዳለሁን? የእግዚአብሔር ፍላጎት ለመሆኑ ኃጢአተኞች በኃጢአታቸው ምክንያት ይሞቱ ዘንድ፣ ከነ ኃጢአታቸው ይሞቱ ዘንድ፣ ወደ ገሃነም ይጣሉ ዘንድ ነው? ይሄ ነው የእግዚአብሔር ፕላን? አይደለም። የእግዚአብሔር ፕላን ሰው ሁሉ በኃጢአቱ ወደ ገሃነም እንዲጣል ቢሆን ኖሮ ጌታችን መድኃኒታችን ኢየሱስ ክርስቶስ መወለድ ባላስፈለገው፣ የዓለም መድኃኒት ወደ ዓለም መላክ ባላስፈለገው። እግዚአብሔር የዓለምን መድኃኒት የላከበትን ምክንያት ሲናገር ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ ወደ ዓለም አላከውም ይላል። ዓለም በልጁ እንዲድን ነው እግዚአብሔር ልጁን የሰጠው። ስለዚህ እኔ ሰው በኃጢአቱ እንዲሞት እፈቅዳለሁ ወይ? እፈልጋለሁ ወይ? ፍላጎቴ ይሄ ነው ወይ? አይደለም እኮ ወንድሞቼ እህቶቼ፣ አይደለም። እኔና እናንተ እንኳን የበደልን ካለን፣ እግዚአብሔርን ያሳዘንን ካለን፣ ልባችን የሚወቅሰን መንፈሳችን የሚወቅሰን ካለን የእግዚአብሔር ፍላጎት ያ ወቀሴታ ወደ ንስሐ እንዲያመጣን እንጂ ያ ወቀሴታ ከእግዚአብሔር እንዲያሸሸንና ኃጢአትን በኃጢአት እንድናባዛ አይደለም። አይደለም። እኛ ለልጆቻችን ከምናስበው በላይ እግዚአብሔር ለእኛ ያስባል። ስለዚህ መመለሳችንን ይፈልጋል። ቢመለስ አለ። ቢመለስ በውኑ ኃጢአተኛ ይሞት ዘንድ ፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን? ከዛ ከክፉ መንገዱ ከስህተቱ ከጥፋቱ ከኃጢአቱ ተመልሶ በሕይወት ይኖር ዘንድ አይደለም እንዴ እኔ የምፈልገዋል? እግዚአብሔር መመለስሽን ይፈልጋል። እግዚአብሔር መመለሳችንን ይፈልጋል። እግዚአብሔር ኢትዮጵያ እንድትመለስ፣ ኤርትራ እንድትመለስ፣ ነጩ ጥቁሩ እንዲመለስ ይፈልጋል። እግዚአብሔር ሰው ከጠማማ ፍላጎቱ ወጥቶ የእግዚአብሔርን ልጅ መንገድ እንዲከተል ይፈልጋል። ይሄ ደግሞ ወዶና ፈቅዶ ሊያደርገው የሚገባ ጉዳይ ነው። ሰው ፈቅዶ ነው የሚያደርገው። ጌታን የምንከተለው ፈቅደን ነው። ጌታን የምንከተለው ወደን ነው። ደቀ መዛሙርቱ ወደው ጌታን ስለተከተሉ ተሰውለት። ሰው ወዶ ጌታን የሚከተል በሚሆንበት ጊዜ ለዛ ለያዘው እውነት ሊሞት እንኳ ፈቃደኛ ነው የሚሆነው። ሰው ጌታን ወዶ በማይከተልበት ጊዜ አስመሳይነት የሞላበት ህይወት ነው የሚኖረው። ታማኝነት የጎደለው ህይወት ነው የሚኖረው። ጽድቅ የጎደለው ህይወት ነው የሚኖረው። ነገር ግን እምነት ፈቅዶ መከተል ነው። በመሰረቱ እምነት የሚባለው ነገር ወይም ሃይማኖት የሚባለው ነገር ትክክል የሚሆነው ሰዎች እውነቱ ገብቷቸው ሲከተሉት ነው። ሰዎች ተገደው ከተከተሉት አላመኑትም፣ ፈርተው ነው። ሰዎች አስመስለው ከተከተሉት አላመኑትም፣ ለሆነ ነገር ብለው ነው። እኛ ጌታን ብለን እንድንከተል ጌታ ይርዳን። እውነቱ ስለገባን ከእውነት ጋር እንድንኖር ጌታ ይርዳን። ስለዚህ እግዚአብሔር እንዲህ ነው ያለው። እንዲህ ነው ያለው ቁጥር 30ን ስትመለከቱ የእስራኤል ቤት ሆይ፣ ስለዚህ እንደ መንገዱ በሰው ሁሉ እፈርድባችኋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትንም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። ንስሐ ግቡ፣ እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። ከተመለሳችሁ እግዚአብሔር እምራለሁ አለ ይለናል የእግዚአብሔር ቃል።
የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ወገኖቼ እንደ ክርስቲያን ወደ ትክክለኛው የክርስትና ሕይወት እንመለስ። ጌታን እንዳልተቀበለ ዳግም እንዳልተወለደ በዓለም ውስጥ የራሱን ፍላጎት ፈጽሞ እንደሚኖር ሰው እየኖርን ከሆንም አሁንም የእግዚአብሔር ፍላጎት መመለሳችን ነው። በተለይ ደግሞ ይሄ ጊዜ መኖራችን ከአሁን አሁን በምን ሊተካ ይችላል? ምን ሊሆን ይችላል? እንዴ ካየሩ ነው ቫይረሱ ያለው? ከንክኪ ነው ቫይረሱ ያለው? ቤት በኩል ነው ሰውን የሚያገኘው የሚለው የማይታወቅበት ሰው እየሰጋ የሚኖርበት ኤኒ ታይም በማናቸውም ሰዓት የአምላኩን ፊት ሊያይ ከአምላኩ ፍርድ ሊቀበል ሰው ወደ አምላኩ ሊጠራ በሚችልበት በዚህ አስፈሪ ጊዜ እየኖርን ንስሐ አለመግባት በእውነት አለማስተዋል ነው። በእውነት ትልቅ ጥፋት ነው። የጥፋት ሁሉ ጥፋት ንስሐ አለመግባት ነው። የኃጢአት ሁሉ ትልቁ ኃጢአት በጌታ በኢየሱስ ክርስቶስ በኩል ንስሐ ገብቶ አለመዳን ነው። ስለዚህ እንመለስ። አንድ የመጨረሻ ነገር ተናግሬ ልጨርስ። አንዳንድ ጊዜ ሰዎች ሞት ሲያገኛቸው፣ ሰዎች ፍርድ ሲያገኛቸው እነዚህ ሰዎች ከሰው ሁሉ የተለዩ ክፎች ስለሆኑ ነው ይሄ የደረሰባቸው የሚል አስተሳሰብ አለ በባህላችን ውስጥ ወይም በሰዎች መሃል። እንዴ አሁን ለምሳሌ በዚህ የኮሮና ቫይረስ ስርጭት የሞቱ ክርስቲያኖች አሉ፣ የሞቱ የጌታ ልጆች። ኢትዮጵያ ውስጥ ራሱ ከሞቱት መሃል አንድ ሰው ክርስቲያን እንደሆኑ ሰምቻለሁ። በሌላውም ዓለም እንደዚሁ ክርስቲያኖች የሆኑ ኢቭን ፓስተሮች የሆኑ ሞተዋል። በመሰረቱ ፓስተሮች ቢሆኑ ነቢያት ቢሆኑ ሐዋርያት ቢሆኑ ዞሮ ዞሮ ሰው መሆናቸው መዘንጋት የለበትም። እና ሰዎች በሚሞቱበት ጊዜ በአብዛኛው የእኛ ማህበረሰብ የእኛ ህዝብ ምን ብሎ ነው የሚያስበው? እንደው ኃጢአት ስለሰሩ ነው ይሄ ነገር የሆነባቸው ብሎ ያስባል። ይሄ አይነት አስተሳሰብ በጌታ ደቀ መዛሙርት ውስጥ ነበረ። ሉቃስ ወንጌል 13ን ስትመለከቱ በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት ይላል። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኛ የሆኑ ይመስሏችኋልን? የጌታ መልስ፣ እነሱ መጥተው ምን አሉት? ስማ ጌታው ያሉት፣ አቤት። ጲላጦስ እኮ ለእግዚአብሔር መስዋዕት እየሰዉ ለእግዚአብሔር ይሰዉ ከነበረው መስዋዕት ጋር የእነሱንም ደም አደባለቀው፣ እዛው ላይ ገደላቸው። አልሰማህም እንዴ አሉት። አሁን በንግግራቸው ውስጥ የተደበቀውን ነገር አገኘው ጌታ። አገኘውና ምን አላቸው? ስሙ አላቸው፣ እነዚህ የገሊላ ሰዎች በገሊላ ከሚኖሩ ሰዎች ሁሉ ይልቅ የተለዩ ኃጢአተኞች፣ እጅግ ብዙ ኃጢአት ከእናንተ ይልቅ ከሌላው ይልቅ እጅግ ብዙ ኃጢአት የሰሩ ስለሆኑ የሞቱ ይመስላችኋል? እንዲህ አላቸው። አይደለም እኮ አላቸው፣ እላችኋለሁ አላቸው። እንዲያውም አይደለም አለ። በቃ በአራት ነጥብ ቁጥር ሶስትን ስትመለከቱ እላችኋለሁ አይደለም፣ ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችኋል። ንስሐ ነው ያልገቡት እንጂ የተሰጣቸውን የንስሐ እድል በጊዜው ስላልተጠቀሙበት ንስሐ ገብተው መዳን የሚችሉበት ጊዜ ከአልፏቸው የሚሞቱበት ጊዜ ድንገት ደርሶባቸው ነው እንጂ ከሌላው ሰው የተለየ ኃጢአት ሰርተው አይደለም አለ። ሰው ሲታመም፣ ሰው ቫይረስ ቢያገኘው፣ ሰው ሌላ በሽታ ቢያገኘው ከሌላው ይልቅ ኃጢአተኛ ስለሆነ ነው ማለት የለብንም ወገኖች። ዓለም ኃጢአት ስላላት ብቻ ሳይሆን በብዙ ምክንያት ሰው ሁሉ ኃጢአተኛ ነው፣ ግልጽ ነው። ነገር ግን በዓለም ላይ የሚመጡ ጥፋቶች ከሰው ኃጢአተኝነት ጋር ብቻ የተገናኙ አይደሉም። ምድር ራሷ ተፈጥሮዋ ተዛብቷል። በሰው መውደቅ ጊዜ ምድር ከአንተ የተነሳ የተረገመች ትሁን ከተባለበት ጊዜ ጀምሮ ምድር እግዚአብሔር አስቀድሞ ምድርን በፈጠረበት ኦሪጂናል ስቴት አይደለም ያለችው። በዚያ የከበረ ማንነቷ አይደለም ያለችው። ለሰው በማይመች የተፈጥሮ ስርዓቷ ሁሉ ተናግቷል። እሾህና አሜኬላን ታብቅልብህ ተብሏል እኮ። የማይጠቅምህን ነገር ታብቅልብህ፣ የሚያደክምህን ነገር ታብቅልብህ፣ የሚጎዳህን ነገር ታብቅልብህ ተብሏል እኮ። ስለዚህ ሰው የሚጎዳው ነገር የመጣው በኃጢአት ምክንያት ቢሆንም እከሌ ሞቶ እከሌ የተረፈው በኃጢአት ምክንያት ነው ብላችሁ አትበሉ አለ ጌታ። ከእናንተ ይልቅ የከፋ ነገር ስለሰሩ አይደለም። ኃጢአት ሁሉም ሰርቷል፣ እናንተም ሰርታችኋል፣ ግን የንስሐ እድላቸውን አልተጠቀሙበትም። ወገኖቼ ዛሬ እግዚአብሔር የሰጠንን የንስሐ እድል እንጠቀምበት ሳያልፈን። ወይስ አላቸው፣ እንደዚህ አላቸው፣ ቁጥር አራት ወይስ በሴሌውም ግንቡ የወደቀባቸውና የገደላቸው
እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ፣ ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ። በሴሊሆም ኢየሩሳሌም ሴሊሆም አካባቢ ግንብ የወደቀባቸውና የገደላቸው 18 ሰዎች ነበሩ። ግንቡ ነው የወደቀባቸው ድንገት። እነዚህ ግንቡ ድንገት ወድቆ የገደላቸው ሰዎች በኢየሩሳሌም ከተማ ከሚኖሩ ሰዎች ሁሉ ይልቅ ኃጢአተኛ ስለሆኑ ግንቡ እንዲወድቅባቸው እግዚአብሔር የፈቀደ መሰላቸው። የጌታ ደቀ መዛሙርት እዚህ ጋር ጌታን ሲጠይቁ ጌታ ደግሞ ምን አለ? አይደለም፣ እንደሱ አይደለም። ግንብ ምናልባት የሚሰራው ሰውዬ በትክክል ስላልሰራው ሊወድቅ ይችላል። አንዳንድ ጊዜ በቻይና ውስጥ የሚሆኑ ነገሮች ስንሰማ ቻይና ህንፃው እንዳለ የተደረመሰበት ጊዜ አለ። ኮሪያም ውስጥ እንደዛ ሆኖ አይቻል። ህንፃው እንዳለ ኢንጂነሮቹ በደንብ ስላልሰሩ፣ ኮንትራክተሮቹ በደንብ ስላልሰሩት ሰውን እንደተሸከመ እቃ እንደተሸከመ ንብረቱ እንደተሸከመ ወደቀ። እዚያ ውስጥ የጌታ ልጅ ቢኖር አብሮ ይሞታል። ለምን? የወደቀው ሰው ላይ ነው የወደቀው። የጌታ ልጅ መንፈስ አይደለም፣ ሰው ነው። ይታመማል፣ ሰው ነው። ይርበዋል፣ ይጠመዋል። ሰውን ሊጎዳ የሚችል ነገር ይጎዳዋል። ሰውን ሊገል የሚችል ነገር ይገለዋል። ስለዚህ ዛሬ በዚህ በኮሮና ቫይረስ ምክንያት እከሌ ታመመ እከሌ ሞተ የሚለውን ሰው እንደ ሰው የእግዚአብሔርን እርዳታና ምሕረት ፍለጋ ወደ እግዚአብሔር ሊመለስ ይገባል። ይሄ ጊዜ የእግዚአብሔርን እርዳታ ለመጠየቅ ወደ እግዚአብሔር እንዲጮህ ሊያደርገው ይገባል ብለን ነው ማለት ያለብን እንጂ እከሌ ጻድቅ ስለሆነ ዳነ፣ እከሌ ኃጢአተኛ ስለሆነ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸው። በዚህ አስቸጋሪ ሁኔታ ውስጥ ያለ ክርስቶስ ጽድቅ የሌለን ሁላችንም እግዚአብሔርን ልንፈልገው ይገባናል። ስለዚህ ነገሬን ለመጠቅለል ጌታ የሚለው ንስሐ ግቡ ነው። በከሌ ላይ ጣት አትጠንቁሉ ወይም ከሌን አትጠቁሙ፣ ይልቁኑ እናንተም እድሜ ተሰጥቷችሁ በሕይወት እያላችሁ ዛሬ፣ ቀን ተጨምሮላችሁ በሕይወት እያላችሁ ዛሬ፣ በኋላ ምን ሊመጣባችሁ እንደሚችል ስለማታውቁ አሁን ንስሐ ግቡ ነው። ወገኖቼ እንደ ክርስቲያን ንስሐ እንግባ። ጌታን እንደማያቅ ሰው ደግሞ ጌታን ያልተቀበልን ደግሞ ጌታን በመቀበል ንስሐ እንግባና ብንኖር ለጌታ ብንሞት ለጌታ ይሁን። ብንኖር ለጌታ ክብር የምንኖር ብንሞት ጌታን ለመገናኘት ያለ ፍርሃት የምንሄድ እንሁን። ስለዚህ እምነታችን ተስፋችን በእግዚአብሔር ላይ ይሁን። የሚያስፈራ ነገር አለ? አለ። ከሚያስፈራው ነገር በላይ በእሳት ውስጥ፣ በአውሎ ነፋስ ውስጥ፣ በወጀብ ውስጥ፣ በመከራ ውስጥ አሳልፎ ሊያኖረን የሚችል የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ አለ? አለ። እግዚአብሔር በዙፋኑ ላይ ነው? አዎ። በጨነቀን ጊዜ ልንፈልገው ይገባል? ይገባናል። ለምንፈልገው ይገኝልናል? ይገኝልናል። እግዚአብሔርን ፈልጉት ታገኙትም አላችሁ ተብሎ ተጽፏል። እግዚአብሔርን ፈልጉ ትጸኑም አላችሁ ተብሎ ተጽፏል። የእግዚአብሔርን ፊት የሚፈልግ የእግዚአብሔርን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል። ስለዚህ ከልብ እንጥራው፣ በእውነት እንጥራው። የአባቶቻችን አምላክ እነሱን ያዳነ ትላንት እያስመለጠ ከሰይፍ ስለት እያስመለጠ ከአንበሶች አፍ እያስመለጠ በሕይወት አኑሮ ዛሬ ስለ እሱ የተናገሩትን ምስክርነት እንድናነብ እኛም እንድናምንበት ያደረገ እግዚአብሔር ዛሬ ደግሞ በእኛ ዘመን የምንታመንበትን እኔና እናንተን ይረዳል። እኔና እናንተን ያሻግራል። የሚያስፈልገው በንስሐ ፊቱ መውደቅ ነው። የሚያስፈልገው እሱ ላይ ትኩር ብሎ አይናችንን ልባችንን ጌታ ላይ ማድረግ ነው። የሚያስፈልገው በየዕለቱ ልንወጣው የሚገባንን ኃላፊነታችንን እንደሚገባ መወጣት ነው። እግዚአብሔር የኔንና የእናንተን አይን ይክፈት። እግዚአብሔር የኢትዮጵያን የኤርትራን አይን ይክፈት። እግዚአብሔር የትውልዱን አይን በዚህ ሰዓት ተስፋ ቆርጦ እግዚአብሔር ሆይ እንለምንሃለን፣ በዚህ ሰዓት ተጨንቀው ተስፋ ቆርጠው ግራ ተጋብተው ከሆነው ነገር የተነሳ በሞትና በሕይወት መሃል ሆነው ሊያደርጉት የሚገባቸውን እንኳን ያላወቁትን በኢየሱስ ክርስቶስ ስም በመንፈስ አገኛቸው። በጌታ በኢየሱስ ስም አንድ ቀን የተመሰከረላቸው ዕለት ሰምተው እምቢ ያሉትን ያን ቃል፣ ሰምተው የናቁትን ያን ቃል፣ ኢየሱስ ይወድሃል ብለን ያደረስናቸውን ቅዱሳን ያደረሷቸውን ያን የወንጌል መልእክት አሁን ያስቡት ዘንድ ጌታ ከአንተ ጋር ይታረቁ ዘንድ ቢኖሩ ከአንተ ጋር ቢሞቱ ወደ አንተ ለመሰብሰብ የተዘጋጁ የሆኑ ዘንድ ሕዝብህን እንድትረዳ በኢየሱስ ስም እንጸልያለን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ እኛንም ደግሞ ጌታ ሆይ ፍርሃታችን የሚያስፈራችሁና የሚያስደነግጣችሁ እርሱ ብቻ ይሁን ተብሎ እንደተጻፈ ፍርሃታችን በአንተ ላይ እንጂ
በምናያቸው በምንሰማቸው ነገሮች ላይ የተመሰረተ እንዳይሆን መፍራት ያለብን ነፍስንና ስጋን፣ ስጋን ገሎ ነፍስን በገሃነም ሊጥል የሚችለውን እንጂ ስጋን ሊገል የሚችለውን እንዳይሆን እንድትረዳን በኢየሱስ ስም እጸልያለሁ። ሰው ቢገድል አንተ ታድናለህ፣ አንተ ትፈውሳለህ፣ አንተ ትረዳለህ። አንተ ብትገድል ማን ያወጣል? ጌታ ሆይ በኢየሱስ ስም አንተን መስማት እንድንችል እርዳን። አቤቱ ኢትዮጵያን አስባት። አቤቱ ኤርትራን አስባት። አቤቱ ህዝባችን እንዲያስተውል፣ ህዝባችን የሚጠበቅበትን እንዲያደርግ እግዚአብሔር ሆይ እርስ በርስ እንድንደጋግፍ፣ እርስ በርስ ጌታ በዚህ በመከራ ጊዜ አንዱ አንዱ አጠገብ እንዲቆም እንድትረዳን በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር የዘላለም አምላክ ይህንን አጋጣሚ እየተጠቀመ ቤተሰብ የሚያውክ፣ ትውልድ የሚያውክ፣ ትዳር የሚበጠብጥ፣ ሰላም የሚነሳ፣ ተስፋ መቁረጥ የሚዘራ ሰይጣን በኢየሱስ ስም የተወጋ ይሁን። በኢየሱስ ክርስቶስ ስም ስራው ይፍረስ። በጌታ በኢየሱስ ስም ከሰማያት ላይ ከምድር ላይ ከምድር በታች ሁሉ በጌታ በኢየሱስ ስም የተጠረጉ ይሁኑ። በኢየሱስ ስም ወደ ሲኦል ወደ ጥልቁ ይጣሉ። በጌታ በኢየሱስ ስም ጌታ ሆይ መንፈስህ ይከልለን። የልጅ የጌታ የኢየሱስ ክርስቶስ ክቡር ደም ሕዝብህን ይሸፍንን። ጌታ ሆይ ተማምነንብሃል፣ አትተወንም፣ አትጥለንም። እናመሰግንሃለን። እኔንና ወገኖቼን ለአንተ አደራ አሳልፌ ሰጠሁ። በነገር ሁሉ ስምህ የተባረከና የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን። ቅዱሳን ወንድሞቼ እህቶቼ፣ እግዚአብሔር ይባርካችሁ። እኛ ጌታ አለን። በቃ ልላችሁ የምፈልገው የማሰሪያ ሐሳብ ይሄ ነው። በውስጣችን የሞትን ድምፅ ሰምተን ነበር ብሎ አልጨረሰም ጳውሎስ። ጳውሎስ ብሎ የጨረሰው በውስጣችን የሞትን ድምፅ በሰማን ጊዜ ሙታንን በሚያስነሳው እግዚአብሔር ተስፋ እንድናደርግ ሆነናል። ስለዚህ ዛሬም ይህን የመከራ ጊዜ በሚያሻግር እግዚአብሔር ተስፋ እናድርግ። ይህን መልእክት ለብዙዎች ደርሶ እንዲጽናኑበት እንዲበረቱበት አድርጉ። እግዚአብሔር ይባርካችሁ። ተባረኩ። ነገ ጌታ ቢፈቅድ 17 ሰዓት ላይ እንደ ዛሬው እንገናኛለን። ነገም የጾም ጸሎት ጊዜ ነው ያለው። በዚህ የጾም ጸሎት ጊዜ ከ15 ሰዓት ጀምሮ በያለንበት ሁላችንም እንጸልያለን። ጌታ ኢየሱስ ይባርካችሁ። ሰላም እደሩ ወገኖቼ። ተባረኩ።